سلام دنیا سلی کبراتنا کبران بتن رو که وچاچن یه که تیپی تلویزیون زاوتر بزیسات به کتاس ریچت ورن نانت میرر سو داغو پروگرامه چنو بازاری و داغو پروگرامه چن دگمو یه سکلت با آنلاین دم گنجت هچن سل سکلت با های منو تیاست مرویان اساسان ویتی یاد رگن کویت هنر درگلن بزی ریسا گود دایلاین گری ویتی یاد رگو ابرون کویت های میاد رگو هلت گروت چیزی سگین توال گروت چل ماست و که کل اتگبی میگنجت دکتر عباد هشو مفکری ناتشو ساتشو به توی پیکاتولیکایت بیت کریستیانی پاپا ساتو گوبایت اگلای صحافی ناتشو اندیوم کتلوی علوت دگمو ممهر فریسن بیت گبر یوحانس به قدس اللاسی انیورسیتی ممهر ناتشو که ولت تونگرو چگار ویتی یاد رگن گویتان نرگالن ودی تمال کاتشو چنان تم بکریم انگیدی این کوانا درسات چولا مالت نو دالن سلبا علو دگمو حساب استیت تی یاکی من دیوم این کوانا درسات چولا مالت کفر لگاتشو یه دوولاتشو مساحت چولا لاتشو ابراتشو من دت کویون گاب زالن این مل سالن ملکام بال بدگامی تمال سنال ود تمال کاشوچ گروچی امکان به سلام متاچو اندیوم امکان آدرس هاچو چمر امکان آدرسن نل کام نگ به لاین دان استاوت اینگه دیزاری سل لاتوم من نگین بته سکلت بال میکبر بته لات نو بکرس نایمانو تکتای زند نه سل هایمانو تای استم روچو من دن ناتشو سل سکلت بالی یا ورن کویتان نادرگالن اندو آهن من نگین بته اینگه دی آبیزو یه مچ ارشاو سامنت یاد تکلیل ناو بزیگ زینو انگری سکلاتم که زیبو حالا دگمو که تنگو دادگمو یه تن سایب عالمی کبر علبه ملاو کرست نام نتکت تاو زند نه من نشاتن آبیزو من مچ ارشالای اندم اگنج تاچن من نشاتن آبیزو عمراسو کرستیانوش لمن دن نو میز آمود کمیلو بن جمر توی مثل اینال آب با کرسول جمر نه کرستیانوش لمن دن نو آبیزو من میز آمود انگری به کرست نام نت یتلا یو سرعت آلو سرعت و چالو یه نزدیک هر لو سرعتی می‌چرشه گبو یه صدق یه کدس ناحیوتن مل مامد اند نیچن ناو سلزی نام نالم یه من نام ناون به تغوار اند فصل مالن به تغوار سند فصل حتیاتن اند نتالان صدق اند نود یه میاسچلون بگو تغوارات وچ فصل مالو نه به تا کرستیان گیتا کریستوس یاستماره اون تمرت مسالات و مدرک سالات آبادی تالت سالات املوکو آبادی تالت چننا که سالات املوکو اف تجبرات تالو که فزات سامو چواندو یا سنم اجبار گودای یم تالو نه که سنم اجبار تهیزو که دم دال کوت صوم به مسالات آویند یا کریست نهیوت به تجبر لماوال یمی تکمن سالات نو نه بیه دگمو و دخیابیر لمن ملس یزد کمنگر لماوج یزد لمکتل کفون مطلات هم لبینی، هتیاتن متوال لبینی، هتیاتن مطلات هم لبینی. سلزی یالما چین هیوت، بسکای تفت سران با مهنا چین. منم ممکن یه خزیابی رام سال باست آچین بینور. نفس آچین که خزیابی رمت آچ بتوانم یه بالم ماست یه کفاتن نه یه رگنت مگاچ اسون چیکت لالو. سلزی که هتیات کار یه تاگرن نمونه داره ون نه. ودسرک اندن ملس هتیاتن دنت علا به تعبارم به سگاوی گودا هیوت آچن سگا چنین ایمن گودا بتن نه نفس آچن ایمن تاکم بات منگد یه میاسیزن یه زرک منگد سلام هونه گیتا کرستوس مرازو اگر گروتون کامه جمع رو بفیت یه سومو سوم به مهونو مکنات کرستیانوچ یه زرک هیوت نی نوروزند مسوات نت نیل ما مدوزند متگاتن تقلی نیل ما مدوزند که به تکستیان کامه تاست مراو یه مجب سرات تاکبای تاکبالو نه یه مچرش هگمو راسن مگودات هدیم، راسن مکسات هدیم، با سپرتی من نگه نیون تروفات مگیت هدیم. یه مچار شاغبو نفسن ماسه بکنم. سلام قبارن مکتن ناو. اونتن یان نتن. کرستیان او هیوتن یه زرکن یاونتن یه چرن نتن یه رگن نتن مل ما منو. سلزی کمین ناترفاو. سومن سومن کمین ناترفاو نگر لیلاونم یه من دگف بده لیلاونم یه من نایب بده یه لیلو چنین مسک ایم من نایب بده مدل اسلامی شدن یاربا از آم اگری کرستیانو چه هودادن بزیم من فز ناو یه از آم متعلق به تکرار متاسفم رو هنن ناو نلکام اگری از آم یسوس میبالا لدله ویم در مهوداری میبالا لیابی از آم انگری کدام بلو آبادی هنوز سوند نبره و گیتا کرستوس راسوی از آم از آم ناو آربا کنار بالیت به کدام کرونتوس اند از آم اگری هایمان تیاستم رو آلم گن کرستیانو چه هولای من زوم و این میزومد همسان مست کنن. گیتا کرستوس دگمو آرباکننو آرباکن آربالیت میزومد نه یک آنها تو لیون نتند دیت مدت میل او ممیر بیان سولن همسان مست کنن و کرستیانو چه میزومد گیتا کرستوس دگمو آرباکن میل زاوس دالو لیون نتی بیان سولن. اشی یا اون آبان دالوت نو بات آم اصفالگی کمی بالوت زومچ هولم بات آم تقریت ساتو کمی زوماتشو
መካከል አንደኛው አብይ ጾም ነው። እንግዲህ ጾመ ኢየሱስ የሚባላል፣ አብይ ጾም ይባላል፣ ጾመ ሁዳዴ ይባላል። እነዛ 40 ቀኖች እንዳሉ ሆኖ ከመጀመሪያ ላይ ጾመ ሕርቃል ምን ነው እንግዲህ መጀመሪያ ላይ ያለ 7 ቀን አለ። በኋላ ደግሞ ከሆሳዕና ቅዳሜ ጀምሮ እስከ መጨረሻው እስከ ቅዳሜ ድረስ ደግሞ የምንጾመው ደግሞ 8 ቀን ይኖራል። ስለዚህ የ40 ቀኑን ከዛ ከ7 ቀኑ ጋር ከ8 ቀኑ ጋር አብረን سنናደርገው 55 ይመጣል ማለት ነው። እና በህብረት ከመጀመሪያውና መጨረሻ ላይ ካሉት ሳምንታት ጋር በህብረት አብሮ ሲመጣ 55 ቀን ይሆናል። መሐል ላይ ያለው ጊዜ ግን 40 ቀን ምን ጾመው ጾም 40 ምን ነው በዋናነት ምን ጾመው ያንን ማዕከል ያደረገ ነው። የመጀመሪያውና መጨረሻው ሳምንት ላይ የተጨመሩት አብሮ ሆኖ ነው ማለት ነው 55 ቀን ምን ጾመው። መልካም። እንግዲህ በዚህ በአብይ ጾም ውስጥ ያንዳንዱ ሳምንት ሲያሚ ያለው አይደለ? አሁን ለምሳሌ መጨረሻውን 8ኛውን ሳምንት ካየን የሆሳናን ካየን ለምሳሌ በሆሳና እንግዲህ ጌታ ክርስቶስ ወደ ኢየሩሳሌም በአህያ ወይም ደግሞ በውርንጭላ ላይ ተቀምጦ ወደ ኢየሩሳሌም እንደገባ ነው አይደለ? ሃይማኖት ያስተምሮ ያለው እንግዲህ አህያን በአለማዩ በሰውኛ ካሰብ ነው ብዙ በአለሙ ብዙ ክብር የሌላት እንሰሳናት ጌታ ክርስቶስ ግን እሷን መርጦ ነው በእሷ ጀርባ ላይ ተቀምጦ ነው ወደ ኢየሩሳሌም የገባውና እንደው የሃይማኖታዊ ምስጢር አለው የሚለውን ነገር ቢያነሱልኝ አባ ምንድነው? እንግዲህ የእግዚአብሔር መንገድ ሁሉ ጊዜ የተፈተና መንገድ ነው። በራሱ ከመለኮት ከሰማይ መውረዱ ፊልጵስዩስ እንደሚነግረን ባዶነትን መምረጡ በመስቀል ላይ መሰቀሉ ይሄ ሁሉ የእግዚአብሔር መንገድ የትህትና መንገድ ነው። እግዚአብሔር ዓለምን እንደሚያሸንፈው በትህትና መንገድ ነው። በሌላ መንገድ ደግሞ سنመለከተው የሰው መንገድ የከፍታ የማደግ የመበልጸግ ከፍ የማለት የመብለጥ መንገድ ነው። ስለዚህ መስቀል ሙሉ ትርጉሙ የደህነት ታሪክ ሙሉ ትርጉሙ ዝቅ ብሎ ከሰማይ ወደ ምድር ወርዶ ሰው ሆኖ ዓለምን ማዳን ነውና የተተና መንገድ ነው የተከተለው ክርስቶስ። ሲወለድም ካየን እንደ ሰው እንግዲህ በጤና ተቋም ወይም በቤት አይደለም የተወለደው፣ በከብቶች ግርግም በበረት ነው የተወለደው። ከብቶች በሚወለዱበት ቦታ ለምን ይሄን መረጠ ስንል የህይወት መንገድ ጽድቅን የምናገኘው በመስዋዕትነት በመጎዳት በመገፋት በመናቅ እንጂ ከፍ በማለት በትዕቢት በኩራት እንዳልሆነ ሊያሳየን ነው። ስለዚህ በአህያም ሲመጣ የተጠቀመበት መንገድ ይሄንኑ ነው። እንግዲህ እንደ እስራኤሎች አስተሳሰብ ንጉስ ነው፣ ያይሁድ ንጉስ ነው። ስለዚህ በዘመኑ ከፍ ባለው ዛሬ ሊመዚን ብለን በመነጠራው ከፍ ባለው ወይም ደግሞ መሳሪያ ቢተኮስበት ቡሌት ፕሩፍ በሆነ መኪና መሄድ የሚገባው አምላክ በተናቀች በደከመች ሰው እንኳን በመጓጓዣነት ለማይጠቀምባት እንግዲህ በአብዛኛው ሀገር አህያ ለጭነት እንጂ ለመጓጓዣ እንጠቀምባት። ትክክል። ፈረስ ወይ በቅሎ ነው ለመጓጓዣ የምንጠቀመው፣ ያንን አልመረጠም። ስለዚህ ትህትናን ሊያስተምረ ነው። በአጠቃላይ የክርስቶስን ህይወት ካየ ነው ከመጀመሪያው እስከ መጨረሻው በዝቅታ በመደበቅ በታናሽነት በማገልገል ግን ዝቅ ብሎ በማገልገል ዝቅ ብሎ ሰዎችን ወደ እግዚአብሔር በማስተካከል በማምጣት የኖረው ህይወት ስለሆነ ሆሳና ባል ስናከብር ትህትና ነው ምናከብረው። የሚጨምሩት ነገር አለ መምህር? አዎ፣ ያው በተጨማሪ ደግሞ እንግዲህ በጥንት በእስራኤላውያን ጊዜ ነቢያት በፈረስ ላይ ሆነው ከታዩ እስራኤላውያን የጦርነት ጊዜ እንደሚመጣባቸው እጅግ ከባድ የሚባል ጊዜ ከፊታቸው እንዳለ የሚያመለክት ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን እንግዲህ በአህያ ላይ ሆኖ ትንሳኤ በመጀመሪያም አሁን አባ እንዳሉ ትህትናን የሚያሳይ ነው። እንደገና ደግሞ የሰላም ጊዜ እየመጣ እንደሆነ ዘመነ ፍዳ የተባለው የብሉይ ኪዳን ዘመን አልፎ የሰላም ጊዜ እግዚአብሔር ሁሉ ነገር መልካም የሚያደርግበት ከሲኦል ወጥተን ወደ ገነት የምንሄድበት ያ ሁሉ መልካም ጊዜ እየመጣ መሆኑንም አመላካች የሆነ ጊዜ እንደሆነ ሊቃውንት አንስተው ያስረዳሉ። ለዚህ በተጨማሪም በፈረስ ዓለም ሆኖ አሁን የተሻለ የመጓጓዣ አማራጭ ነበር። ነገር ግን ለምን ሲባል እንግዲህ የሰላምም ጊዜ መሆኑን ማሳየት ስለተፈለገ እንግዲህ አህያ አንድም ነገር ቢመጣባት ሮጣ እንኳን ለማምለጥ ማትችልናት እንደው ለፍጥነትም ለምንም ተመራጭ አይደለችም። ነገር ግን ያ ሁሉ ሆኖ የሰላም ጊዜ መምጣቱንም ለማሳየት ጌታችን በአህያ አድርጎ ወደ ከተማ ገብቷል ማለት ነው።
كهوسانا بوهالا يالوت كانت دمو ز سمونه حمامات تبل يكبرالو اندي يها سمونه حمامات اكبابر مندنو استمروس مندنو يا بيت كريستيانيتو بايتيوبيا اورتودوكس واحدو بيت كريستيان بكل يالو استمروس مندنو سلسله سمونه حمامات ممنانس انديت نو مياسالفو سمونه حمامات اه انغدي سمونه حمامات كسنيو الات جمرو انغدي كهوسانا جمرو يالون يزن نمطالن بتلي دمو كسنيو جمرو يالون የተለያዩ ሃይማኖታዊ ስርዓቶችን በመከወን በተለይ በጾም በጸሎት በስግደት የጌታን ህማም በዋናነት የጌታን ህማም እያሰቡ ያሳልፉታል። እንግዲህ መጀመሪያ መርገመ በለስ ብለን ከመጀመሪያ ጀምሮ ከዛ በኋላ የጥያቄ ቀን አለ በማክሰኞ ዕለት ከዛ በኋላ በረቡዕ ዕለት ደግሞ ምክረ አይሁድ አለ ሐሙስ ያሳለፍነው ጸሎተ ሐሙስ አለ ዛሬ ስቅለት ላይ እንገኛለንና በእያንዳንዱ በመጽሐፍ ቅዱስ ላይ የተገለጹት ሐሳቦች በቤተ ክርስቲያን በሚታይ መልኩ እንደው ግዘፍ ነስተው በሚታይ መልኩ እያንዳንዳቸው እየተከናወኑ ምእመኑ በቤተ ክርስቲያን ተገኝቶ እየሰገደ እየጸለየ ያሳልፋል። ቤተ ክርስቲያን በአጠቃላይ ይሄንን የምትመራበት ግብረ ህማማት ተሰኘ ጅግዙ ፍሆነ ካንሺ ገጽ በላይ ያለው መጽሐፍ አለ። በዛ መሰረት ደግሞ እንደው የዛ የሳምንቱ ስርዓት በዛ ትልቅ መጽሐፍ ተደርጎ ያንዳንዱ ስርዓት ይመራልና ቤተክርስቲያንም ምን ያህል ትኩረት እንደሰጠችው አጠቃላይ ነገረ መለኮታ ያስተምሯ ማዕከል ላይ ያለው ክርስቶስ መሆኑንም አጉልቶ የሚያሳይ ነውና በዛ መንገድ ያንዳንዱ ቀን እየታሰበ ለምሳሌ መርገመ በለስን ብናነሳ ጌታችን ወደ በለሷ ተጠግቶ ፍሬስ ላላገኘባት ደረገማት እናነባለን። እንግዲህ በለሱ ለበለስነት ብቻ ሳይሆን ከኋላ ምሳሌም ነበረው እስራኤልን ወክሎ እናገኘዋለን በብሉይ ኪዳን ያንንም ምሳሌ አድርጎ ደግሞ ስለ መንፈሳዊ ህይወታችን የሚነግረን ነገር አለ። እኛስ ላይ ልክ በበለሷ ላይ ፍሬ እንዳጣ ጌታ እኛስ ላይ መጥቶ እንግዲህ መንፈሳዊ ህይወታችን ምን ይመስላል? እነት ፍሬ ምናፈራነን ወይ ምግባር አለን ወይ ምናምነውን እምነት እንኖራለን ወይ የሚለው የሚፈተሽበት ያንዳንዱ ሰው ከራሱ ህይወትና መንፈሳዊ ህይወት አንጻርም ያንን ያነጻጸረ የሚፈተሽበትም ጊዜ ነው። እስራኤልንም የሚወክል ከዛም በኋላ የሚመጣውን ጊዜ የሚያመላክት ነው ማለት ነውና በእንደዚህ አይነት መንገድ ያንዳንዱን ቀኖች መጽሐፍ ቅዱስ ላይ ከሚገኙት ሐሳቦች ጋር ቤተክርስቲያን ያጣመረች መኑ ደግሞ በጾም በጸሎት በተለይ ደግሞ በስግደት በየቤተክርስቲያኑ እየተገኘ በስግደት ያሳልፈዋል ማለት ነው። አባንዳው በኢትዮጵያ ካቶሊካዊት ቤተክርስቲያን በኩል ያለው ደግሞ አስተምሮ ምንድነው? ስለ ሰሙነ ህማማትስ ምንድነው የምታስተምረው ቤተክርስቲያኒቷ? እንግዲህ ቤተክርስቲያን ስርዓት ያበጀችው የኢትዮጵያ ቤተክርስቲያን ያበጀችው ስርዓት እኛም ኢትዮጵያውያን እንደመሆናችን መጠን ያንን ስርዓት ነው የምንከተለው። ስለዚህ መምህር ያስተማሩትን የተናገሩትን የህማማት ሳምንት በግብረ ህማማት በተቀመጠው መንገድ ያንን እንከተላለን። ግብረ ህማማት ደግሞ መሰረቱ መጽሐፍ ቅዱስ ነውና መጽሐፍ ቅዱስ ደግሞ በየለቱ የተከናወኑትን ከሰኞ እስከ አርብ የተከናወኑትን በግልጽ ያስቀምጣል። አይሁድ እንደተማከሩበት በተለይ ደግሞ ስድስተኛ ቀን በፊት ከሞቱ ኢየሱስ ወደ ቢታንያ እንደሄደና በቢታንያ ደግሞ ከሚወደው ቤተሰብ ከአላዛር ከማርታና ከማርያም ጋራ እራት እንደበላ በዚያም ማርያም ሽቶ ውድ የሆነ ሽቶ እግሩን እንደቀባችው ይሁዳ ደግሞ አሳልፎ የሚሰጠው ይሁዳ ይሄ ለድሆች ይሰጥ ቢችል ኖሮ እንዴት ውብ ነገር ነበር ብሎ የተናገረበትንም እናስታውስበት ሳምንት ነው። ይሄ መሰረታዊ ትርጉም ትምርትም ስላለው ነው ይሄንን ማነሳው። እሺ ክርስቶስ አምላክነቱ ክብሩ አምልኮ ማርያም ተረድታለች እየሞተም እንደሆነ ታውቃለች። ስለዚህ የሚገባውን ክብር ለዛ ለቤተሰባዊ ፍቅር የሚገባውን ክብር ሰጠችው። ይሁዳ ግን ተቃዋሚ ነበር ተቃወማት። እሱ ገንዘብ ያጅ ነበር። መጽሐፍ ቅዱስም በግልጽ ያስቀምጣዋል ዮሐንስ ወንጌል ምዕራፍ 12 ብንመለከት ሌባ ስለነበረ ነው። ወነት ድሆችን አስቦ ሳይሆን ሌባ ስለነበረ ገንዘቡን ሊወስድ ስለፈቀደ እግዚአብሔር እንዳይከብር ክርስቶስ እንዳይከብር ለሞት እንዳይዘጋጅ ሲከላከል ነበር። እሷ ምንድነው ያላት ኢየሱስ ተዋት ለሞት ያዘጋጀች ነው። ድሆች ግን ሁሉ ጊዜ ከናንተ ጋር አሉ። ይሄ በህማማት ምናስበዋል። ምክንያቱም የይሁዳ ታሪክ የያንዳንዳችን ታሪክ ነው። የያንዳንዳችን መልካምነትን ምንቀወም ብዙ አለ። በህማማት ሳምንትም እናስተውላለን መልካምነትን እግዚአብሔር እንዳይከብር ደግነት እንዳይመጣ ኃጢያት እንዲከብር የምንሻ ሰዎች አለ።
አላማችን የጋራና የህዝብ ጥቅም ሳይሆን የግል ጥቅማችን ነው። ይሁዳ ኪሱ እንዲሞላ እንደፈለገ 300 ዲናር ቢሸጥ ያወጣ ነበር ብሎ ከዛ ውስጥ የተወሰነ ገንዘብ መቆንጠር ስለፈለገ ነውና ስለዚህ መልካም የሚሰሩ ሰዎችን የምንቀወማቸው የኛ ሐሳብ ስለበለጠ አይደለም። ያ ነገር ባይከናወን እኛ እንደምንጠቀም ስለምናቅ ነውና በህማማት ሳምንት እነዚህን የክርስቶስ ስቃዮችን ክርስቶስ የተናገራቸውን ቅድም መምህር እንዳሉት ያደረጋቸውን ነገሮች እያስተዋልን ምንጸልይበት ምንሰግድበት ትህትናን ምንማርበት በጾም ይዘነው የመጣነውን ጸጋ የበለጠ ወደ መስቀል ያስጠጋን የምንሄድበት ጊዜ ነው ህማማት ሳምንት። መልካም እሺ እንመለሳለን። ደዋይ መስመር ላይ እንዳለ የተነገረኝ ነው። ሄሎ ጤና ይስጥልኝ። አብሮስከለም ደዋያችን እንኳን አደረሰውት በቅድሚያ እንኳን አደረሳችሁ እንኳን አደረሳችሁ። አሚን እንኳን አብሮ አደረሰን። እስኪ ማንንም በልሰሙተን እንተዋወቅ። የት ነው የሚደውሉት? ተመስገን ቱሎሮ ከሀዲያ ሆሳና። እሺ አቶ ተመስገን ከሀዲያ በዛሬው ርዕሰ ጉዳይ እንግዲህ ዛሬ በበዓል ዕለት ነው የምንገኘው፣ በስቅለት በዓል በሚከበርበት ዕለት ነው የምንገኘው እና እንደው በሃይማኖታዊ አስተምሮት ላይም ጥያቄ ካሉት እንዲሁም እንኳን አደረሰውትም ለማለት ከፈለጉ ሐሳቦትን መቀጠል ይችላሉ። አዎ በመጀመሪያ የስቱዲዮ ባለሙያዎችንና ሁሉንም ጋዜጠኞች እንኳን አደረሳችሁ ለማለት ወዳለው እድል ስለሰጣችሁኝ አመሰግናለሁ። ከዛ በመቀጠል ቅድም አንተ ሲጠይቅ ነበር ለምንድን ነው ጌታ ኢየሱስ ክርስቶስ ፈረስ የለውም ወይ በአህያ የመጣው ብለህ ሲጠይቅ ለነበርከው አንዱ ጥያቄ ተመልሷል። የቀረውን ልመልስልህ ነው የደወልኩት። እሺ አንደኛ ክርስቶስ ትህትናውን ሊያሳይ ነው፣ መምህራንም ብለው እንደመለሱ ትህትናን ሊያሳይ ነው። ሁለተኛ ደግሞ እሱ ዝቅ ያሉትን ከፍ ሊያደርግ አላማው እሱ የመጣበት አላማ ኃጢአተኞችን ከኃጢአት ሊያነጻ የወደቁትን ሊያነሳ አይነ ስውራንን ሊያበራ እንደመጣ ያው ምልክት ለማሳያት ያህል ነው በበረትም የተወለደው። ከዛ ደግሞ በአህያም የተቀመጠው እሱ የሚቀመጥ ነገር ብዙ ነገር እያለ ነው። አህያን ማንም ያልፈለጋትን የተረሳችውን አህያ የፈለገው በዛ ምሳሌ ደግሞ የጣለውን ሰው እንደሚያነሳ አይነ ስውራን እንደሚያነሳ አካለ ስንኩሎችን ጉንድሾችን ኃጢአተኞችን በምህረት አይቶ እንደሚያነሳ ለኃጢአተኞች ሲል መምጣቱን ነው የሚያሳየውና ሌላ አድማጭን በመስመር ላይ ስለሚኖር ላሳጥር። እሺ እናመሰግናለን። በጣም መልካም በዓል ይሉልዎት ባሉበት። አሜን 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 ተባረኩልን። እሺ እናመሰግናለን። እንግዲህ ስለ ሰሙነ ህማማት እያነሳን ነበር። በሰሙነ ህማማት ውስጥ ካሉት ቀናት እንግዲህ ጸሎተ ሐሙስ አንዱ የሚነሳው ነው አይደለ? በትላንትናው ዕለት የተከበረው በጸሎተ ሐሙስ ደግሞ ጌታ ዝቅ ብሎ የሐዋርያትን እግር ጭምር ያጠበበት ዕለት ነው እና እንደው ከዛ ምንድን ነው የምንማረው? መጀመሪያ እንደው መምህር እንዲያነሱልኝ የሚፈልገው በጸሎተ ሐሙስ ምንድን ነው የሆነው? ሃይማኖታዊ አስተምሮ ምንድን ነው በዕለቱ እንደተከወነ የሚያስተምረን የሚነግረን የሚለውን ያንሱልኝ። አብረው ደግሞ እንደ ምንድን ነው ክርስቲያኖች መማር ያለባቸው ከዚህ ከጌታ ትህትና የሚለውንም ቢያነሱልኝ መልካም ነው። እሺ ያው እንግዲህ በጸሎተ ሐሙስ ትላንትም እንዳሳለፍ ነው ቤተ ክርስቲያን በደንብ አድርጋ አብራርታ በመጽሐፍ ቅዱስም ያለውን ነገር አብራርታ ታስቀምጠዋለች። የጸሎተ ሐሙስም ቀን በዛ መልኩ ታስቦ ይውላል። እንግዲህ ጸሎተ ሐሙስ ላይ በዋናነት ጌታ የቅዱስ ቁርባንን ምስጢርም የመሰረተበት ዕለት ነው፣ ከሐዋርያቱ ጋር በህብረት ሆኖ ማለት ነው። ስለዚህ ያንን ያደረገበት እንግዲህ እስካሁን ድረስ ቤተ ክርስቲያን ሁሉ ነገሯ ከክርስቶስ ጋር ይያያዛል። ቅድም እንዳለው ማዕከሉ ክርስቶስ ነው ብለናል። እንደገና ደግሞ በቅዱስ ቁርባን ምስጢር በኩል ደግሞ የድህነታችንን ደግሞ የምንፈጽምበት በንስሐ በኩል ከጸዳን ከኃጢአት ከጠራን በኋላ በቅዱስ ቁርባን ደግሞ የምንከብርበት ስለሆነ ያንን ምስጢርም የተከናወነበት ነው። እንደገና ደግሞ ጌታ ዝቅ ብሎ በእውነት በጣም እጅግ በጣም ትልቅ በሆነ ትህትና ዝቅ ብሎ የሐዋርያቱን እግር ደግሞ ያጠበበት ነው። በቤተ ክርስቲያንም ከጳጳሳት ጀምሮ የቤተ ክርስቲያን አስተዳዳሪዎች ሁሉ ዝቅ ብለው የአገልጋዮችን እግር ያጥባሉ። ያንኑ በመጽሐፍ ቅዱስ ላይ ያነበብነውን ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ነገር እነሱም እያደረጉ ያሳያሉ። ይሄ እንግዲህ ምንድነው የሚያሳየው? በዋናነት ክርስትና መምሰል ነው፣ እግዚአብሔርን መምሰል ነው፣ ክርስቶስን መምሰል ነው፣ እንደ ክርስቶስ ሆኖ መመላለስ ነው በምድር ላይ። ስለዚህ ያንን እያንዳንዱ የሚደረገውን ነገር ቤተክርስቲያን ለምእመኖቿም እንደምታስተምር እሷም ደግሞ እንደምትከውነው የምናይበት ነው። ምክንያቱም ጌታ ዝቅ ብሎ የሐዋርያቱን እግር እንዳጠበ በቤተ ክርስቲያን ደግሞ ሁሉም ዝቅ ብለው ታላላቆቹ ከጳጳሳት ጀምሮ ዝቅ ብለው የአገልጋዮችን
غريت بالو يهنجدي ب بواننت تهتنا يميلو كريستنا ماكلاي الله اتقالاي يا كريستنا غزواچن اسكا مچرش ادرس يالو غزواچن بتهتنا يتقاني مهون اندالبت مياساي نو بزي بكريستنا استمهرو لاي تهتنا يهولو صقا منج اندهونچ አባቶች ያስተምራሉ ልክ ትዕቢት የውድቀት መጀመሪያ እንደሆነችው ሁሉ ተተና ደግሞ ይጸጋ ሁሉ ምንጭና ጸጋ ሁሉ ከዛ ይገኛልና ያንን ክርስቶስን መምሰልን በተግባር ቤተክርስቲያን መታሳይበት ነው። እንግዲህ በጸሎተ ሐሙስ ከማታ 3 ሰዓት ጊዜ ጀምሮ ደግሞ በበረቡ ለት ምክራ ይሁድ ተማክረው በምን አይነት መንገድ ጌታችንን እንደሚይዙት ጨርሰው በኋላ ደግሞ ይሁዳም ደግሞ ሄዶ ጌታችንን ለገንዘብ አሳልፎ ሰጥቶት በኋላ ጌታችንም ጸሎትንም ያስተማረበት በመከራ ጊዜ ክርስቲያኖች በጸሎት መጽናት አለባቸው የሚለውን ጸሎተ ሐሙስን ስለምንለው በመከራ ጊዜ ክርስቲያኖች በጸሎት ሊጸኑ ይገባል ሊጸሉ ይገባል ወደ እግዚአብሔር የሚለውን ነገር ያስተማረበትም ነው። ከዛን ጊዜ ጀምሮ እንግዲህ የዮሐንስ ታስሮ አጠቃላይ ጉዞን የጀመረበት ታስሮ የተንገላታ ለሊቱን ሙሉ ያሳለፈበት ነው። ስለዚህ ከ ሐሙስ 3 ሰዓት ጀምሮ ይጀምራል ያ እጅግ በጣም ግዙፍ ምንለው ህማማት ምንለው እንግዲህ ይጀምራል። በተለይ ደግሞ ከጸሎተ ሐሙስ ላይ በሐሙስ 3 ሰዓት ማታ ጀምሮ ማለት ነውና በበዋናነት የቅዱስ ቁርባን መመስረት በዛን ለት እናነሳለን። ጌታችን ዝቅ ብሎ የሐዋርያትን እግር ማጠቡን እናነሳለን እና ደግሞ ከአርብ ቀድሞ ደግሞ የዛን ለት ማታ 3 ሰዓት ጀምሮ ጌታችን ታስሮ በራሱ ደቀ መዝሙር እንግዲህ የመራ መጥቶ አሲዞት የሰላም ምልክት የፍቅር ምልክት በሆነ በመሳም አሳልፎ ሰጥቶት በዛ መንገድ ያለውን ሁኔታ ከዛ ጊዜ ጀምሮ ደግሞ ያለውን ቤተክርስቲያን ያንዳንዱ ሰዓት ያሳብሽ ደግሞ ታነሳለች። ስለዚህ አጠቃላይ ጸሎተ ሐሙስ በዚህ መልክ ማየት ይቻላል። አባ ወደርሶ ለምጣና የሚጨምሩት ነገር እንደው አያይዘውም በኢትዮጵያ ካቶሊካዊት ቤተክርስቲያን በኩል ያለው ማስተምሩ ምንድነው መጽሐፍ ቅዱሳዊ ታሪኮችንም አያንሱልን አሁን መመሪያ ነሷቸው ጉዳዮች አሉ። እንግዲህ የዝቅ ብሎ ጌታ ኢየሱስ ክርስቶስ ያዋሪያ ተነግሮ ያጠበበት ብለው አንስተዋል። አብረው ደግሞ በጸሎተ ሐሙስ በሐሙስ ለት ተከናወኑ ሌሎችም አሉ ከሐዋርያት ጋር ራት የመጨረሻው ምራት የበሉበት ነውና እነዚህንም አያይዘው እንደው በሐሙስ ለት ተከናወኑ ነገሮች ምንድነው በጸሎተ ሐሙስ የሚለውን ነገር ያንሱልን። እንግዲህ ጸሎተ ሐሙስ ህዝበተ ግርም ተብሎ ይታወቃል በሥርዓተ አምልኮ። በጸሎተ ሐሙስ እንግዲህ የትልቁ ተግባር የተከናወነው ቀደም መመረም እንዳሉት የቅዱስ ቁርባን ስርዓት ነው። ቅዱስ ቁርባን ደግሞ የአምልኮ ስርዓታችን ማዕከል ነው። ቅዱስ ቁርባን መስራት የቀራንዮ መስዋዕትን በመታሰቢያነት እንደገና ዛሬ በመሐከላችን ክርስቶስ እንዳለ የሚያረጋግጥልን እስካለም መጨረሻ ድረስ ከእናንተ ጋር ሆናለሁ ያለው በመንፈሱም እንደዚሁ በስጋ ወደሙም ጭምር ነው። ስለዚህ ትልቁ የቤተክርስቲያን አገልግሎት ቅዳሴን መቀደስ ነው። ቅዳሴን መቀደስ ደግሞ ቁርባንን ለመስራት ነውና የቀራንዮ የጎልጎታ መስዋዕት በመንበረ ታቦት የሚከናወንበት ነውና ስለዚህ ሐዋርያቶቹን ሰብስቦ ከነሱ ጋር የፍቅር ማዕድ የመሰናበቻ ማዕድ ነው ያዘጋጀውና እንጀራን አነሳ አመሰገነ ባረከ ቀደሰ ሰጣቸው እንካቹ ብሉ ይህ ስጋዬ ነው ወይንም አነሳ ባረከ ቀደሰ አመሰገነ እንካቹ ጠጡ ይህ ደሜ ነው ብሎ ይሄንን ለመታሰቢያ ያድርጉት። ስለዚህ ሁሉ ጊዜ ሞቱንና ትንሳኤውን እየተናገርን እያወጅን እንድንኖር የተሰራ ትልቅ የቤተክርስቲያን አምልኮ ማዕከል የሆነው የቅዱስ ቁርባን ስርዓት ነው ያቆመልንና በቤተክርስቲያናችን ትልቁ በቃ አገልግሎቷ መቀደስ ነው ምስጢራትን ማደል ነው። ስለዚህም ቅዱስ ቁርባን የተሰራበት ነው። ከዛም ጋር ተያይዞ በማገልገሉ ምክንያት ክነትም የተሰራበት ነው። በቤተክርስቲያናችን አምልኮ አስተምሮ እንደ ኢትዮጵያ ኦርቶዶክስ ተዋህዶም 7 ምስጢራቶች አሉ። ከነዚህ ምስጢራቶቹ ሁለቱ ትልልቆቹ ቅዱስ ቁርባንና ምስጢረ ክነትም የተሰራው በዛ ቀን እንደሆነ ቤተክርስቲያናችን ታስተምራለች መጽሐፍ ቅዱሳዊ ምንድነው ትላለች። ከዛ ጋር አያይዞ ነው እንግዲህ ራት ከበላ በኋላ ያ የህብረት ማዕድ የሆነው አንድነትን የሚያመጣው ህብረትን የሚሰጠው ቅዱስ ቁርባን ደሃው ሀብታሙ የተጎዳው ያለው ገበሬው ምሁሩ በዚያ ማዕድ አብሮነት የሚቋደሱት ቅዱስ ስጋ ከማገልገል ጋር የሚያያዝ ነው። ስለዚህም ወርዶ የሐዋርያቶቹ ነገር አጠበ ምልክታዊ ብቻ አይደለም ተግባራዊ ነውና ይከላከሉት ነበር። እንደው ጴጥሮስ አይ እኔማ እግሬን ታጥበ አይገባም አይ ይሄንን ልፈጽም አትከልክለኝ ነው ያለውና ለነሱ ትልቅ አስተምሮ ነው የሰጣቸው። ማገልገል ማለት ዝቅ ማለት ነው። ቀደምም እንዳለው ባህያ መሄዱ በመስቀል ላይ መሰቀሉ
በቤተልሔም በግርግም ውስጥ መወለዱ ሁሉ ቀደም እንዳልነው የእግዚአብሔር ዝክ ማለት ለሰው ልጅ ከፍ ማለት እንደሆነ ቀደም በስልክ ማብራሪያ ሰጡን አባት እንደተናገሩት ይሄንን ተከትለው እንዲሄዱ ማገልገል የጽድቅ መንገድ ነው መውረድ የጽድቅ መንገድ ነው ትህትና የበታችነት አይደለም እኔ መምህራችሁ ሆኜ ይያለሁ እኔ ጌታ ይያላችሁኝ ጎንበስ ብዬ የናንተ ንግር ካጠብኩ አሁን እንግዲህ ግር ስለ ግር ስናስብ የመጨረሻው ያካላችን ክፍል ነው እና የሚረጠው ብዙ ነገር አለ ምናልባት በዛ ዘመን ወጫማ አይደለም እና ንጽህናው ስርግጠኛ ነበር ወይ ብለን እናነሳ እንችላለን አሁን ሁሉ ጫማ ያረጋል ይታጠባል ንጹህነንና ነገር ግን በዚያ ሂደት ውስጥ ያንንም ተሸክሞ ጎንበስ ብሎ ግራቸውን አጠበ እኔ እንዳደረኩላችሁ እናንተም እርስ በርሳችሁ ይሄንን ፈጽሙ መጽደቅ የሚቻለው ማደግ የሚቻለው ህብረት የሚበለጽገው ትልቁም ትንሹን ካጠበ ትንሹም ትልቁን ካጠበ ነው እርስ በርስ መደጋገፍን በትህትና እኔ የበላይ ነኝ በሽኩቻ አይደለም በትዕቢት አይደለም አሁን የምናየው እሱ ነው የሰው ልጅ ባህሪ ሁሉ ግዜ ቀደም እንዳልኩት መብለጥን ከፍ ማለትን መጣልን ነው አብረን እንደጋ አይደለም እኔ ከፍ ብዬ ሌላው እንዲወድቅ የኔ የሆነ ነገር የኔ ቤተሰብ የኔ ቡድን የኔ ወገን አድጎ ሌላው እንዲወድቅ አብረን ማደግ የተሰጠን ጸጋ ነው የእግዚአብሔር ነው ሁሉ ነገር ስለዚህ በእግዚአብሔር የፍቅር ማዕድ ማከል ማንንም ተጎጂ ሊኖር አይገባም ሁሉም እኩል ተጠቃሚ ሊሆን ይገባልና ይሄ ደግሞ ከማገልገል የሚመጣ ነውና ስታገለግል ደግሞ የበላይ ነኝ ብለህ የበላይነትን ያሳየህ አይደለም ይሄ በሃይማኖትም ቤት ተግባራዊ ሊሆን ይገባዋል በፖለቲካው ዓለምም በኢኮኖሚው ዓለም ይሄ የመብለጥ የመጫን የማግለል የማድከም ስርዓት ያለም ስርዓት ነው የእግዚአብሔር ስርዓት ግን በጋራ ተደጋግፎ አንዱ ያንዱን ቁስል ያከከ ሳይሆን አንዱ ያንዱን ቁስል ያጠበ እየደገፈው እያከመው እየፈወሰው በስቃይም ውስጥ ሆኖ የሌላውን ስቃይ የኔ ስቃይ ነው ብሎ ማየት ከቻለ ማገልገል ማለት ይሄ ነውና ስለዚህ በጸሎት ዓለም ውስጥ ትልቁ ምን ማረው ይሄንን ነው ቀደም መምህርም እንዳሉት በጸሎት የምንተጋበት ለይት ይያላበው የደም ላብ ይያላበው በጸሎት መትጋትን ያስተማረበት አንድነትን እኔና አብ አንድ እንደሆነ እናንተም አንድ ሁኑ ወደ አንድነት እንድንመጣ የመስቀል ዓላማው ህዝቦችን የተበተኑትን በብሔርም በሃይማኖትም በምንም የተበተኑትን ህዝቦችን ወደ አንድነት ዓላማ መሰብሰብ ነበርና ስለዚህ ስለ አንድነትም የጸለይበት ጊዜ ነውና በዚህ በጸሎተ ሐሙስ ሌሊት አንድነትንም የምናስብበት ስለ አንድነት የምንጸልይበት በመላእክታችን ምንጎዳ እንጂ ምንጠቀም እንዳልሆነን ለጽድቅ መንገድም ደግሞ አንድነት እንደሆነ ቅዱስ ቁርባን ማዕከል ደግሞ አድርገን ምን አይከሆነ የአንድነት ምልክትና የአንድነት ምስጢር እንደሆነ እንድንረዳ የሚያረጋን ቀን ነው ጸሎተ ሐሙስ ስለዚህ በቤተክርስቲያናችን ቀደም መምህርም እንዳሉት አሁንም ስርዓተ አምልኮ እንደሚያዘው ጳጳሳት ካህናትን የሚያጥቡበት ካህናት ዝቅ ብለው መናንግር የሚያጥቡበት ስርዓት አለ የቅዱስ ቁርባን ስርዓት አለ ስለዚህ ይሄንን ስርዓት ይዞ መናኖች በዛ ይሳተፋሉ ትልቁ ምልክት ብቻ ሳይሆን የየለት ህይወታችን ተግባር እንዲሆን ነው ዝቅ ብሎ ማገልገል ከጌታችን የተማርነው ስለሆነ በጣም ጥሩ ማብራሪያን እየሰጡን አባ ቀደም ብለው እንግዲህ በደንብ አብራርተውታል በጸሎተ ሐሙስ የሆነውን ነገር ምን አይነት ሃይማኖት ያስተምሩ እንዳለ በደንብ አብራርተውልናል ክርስቲያኖች እንግዲህ የኢየሱስ ክርስቶስን መንገድ የሚከተሉ ናቸው አይደለ የሱ ተከታዮች ናቸው ክርስቲያኖች እንደው በእውነታው ዓለም አሁን በሚኖርበት ዓለም ግን ክርስቶስ ያሳየውን ትትና እንደው ቢያንስ በሱ ደረጃ ትትና ማሳየት ባይቻልም እንደው በሰውኛ ራሱ ትትናው አለ ወይ አሁን እንደው በእውነታው አሁን በአለማዊ ህይወት ስናየው ሰው ታላቅ ታናሹን ታናሽ ታላቁን ማከብርበት እንደዚህ አይነት ነገሮች በአገራችንም ብናይ ብዙ አይነት ችግሮች እንዳሉ እናስተውላለንና እንደዚህ አይነት አሁን ክርስቲያኖች ያንን እየተገበሩት ነው ወይ ሃይማኖቱስ ምንድነው የሚያስተምረው ከዛስ መማር ያለብን ነገር ምንድነው መማር እንግዲህ እየተተገበረ ነው ወይ የሚለውን ስንመለከት እንደው የሀገራችንን ሁኔታ አጠቃላይ ደግሞ የዓለምን ሁኔታ ስናይ የተተገበረ አይደለም የሚለው ነው የሚያሳየው እንግዲህ ለምንድን ነው ከብዙ ምክንያት ሊሆን ይችላል ግን በዋናነት የማንን አርአያ ነው እየተከተልን ያለ ነው ዛቦታ ላይ የእውነት ክርስቲያኖች ስንባል የእውነት የክርስቶስን አርአያ እየተከተልን ነው ወይ የሚለውን እንግዲህ በእያንዳንዱ እንትኑስ መፈተሽ ይገባል ማለት ነው ራሳችንን ህይወታችንን መፈተሽ አለብን እንግዲህ ክርስቲያኖች አንድ ከታዘዙት ነገር መካከል አባቶችም ከሚያዟቸው ነገሮች መካከል ቅዱሳት መጻሕፍትን ሁሉ ጊዜ እንዲመለከቱ መጽሐፍ ቅዱስን እንዲያነቡ ሌሎች ቅዱሳት መጻሕፍትን እንዲመለከቱ ነው ይሄ የሚደረግበት ዋናው ምክንያት ቅዱሳት መጻሕፍት እንደ መስታወት ናቸው እና በመስታወት ውስጥ ምናየው ደግሞ የራሳችንን መልክ ነው ስለዚህ በዛ መንገድ ራሳችንን ስናይ እውነት ምን አይነት ሁኔታ ላይ ነው ያለነው መንፈሳዊ ህይወታችን ምን ይመስላል ከራሳችን ጋር ስታርቀናል ወይ አካባቢያችን ላይ ካሉ ከወንድም ከእህቶቻችን ጋር ያለን
ግንኙነት ምን ይመስላል የሚለውን ነገር ነው ፍንትው አድርጎ ሊያሳየን የሚገባው። ግን አንዳንድ ጊዜ ያንንም በማንበብ ሂደቱስ በቅዱሳት መጻሕፍት እኔ እንዴት ነኝ የሚለውን ያሳየኛል ወይ ከሚል ይልቅ ይሄ ስለነገሌ ነው ይሄ ደግሞ ስለነገሌ ነው ብሎ ጣት ወደ መጠቆም ይሄዳል። ስለዚህ በዋናነት ዓላማውንም እንዳይሰጥ ቅዱሳት መጻሕፍትንም ስንመረምር ራሳችንን እንዲያሳዩ እንዴት ነው የምንኖረው ሚለውን ማለት ነው። ስለዚህ በዛ መንገድ ስንፈተሸው እጅግ በጣም ከክርስትናው የራቀን እንደሆነ ክርስቶስ ካስተማረን ስነ ምግባር በአጠቃላይ የኑሮ መንገድ የራቀን እንደሆነ ነው የሚታየው። ስለዚህ እንግዲህ ምንድነው ማድረግ ያለብን ሚለውን ስንመለከት ወደ ቀልባችን መመለስ ነው፣ ወደ ራሳችን መመልከት ነው። ይሄ ዓለም ብዙ በጣም ብዙ ጫጫታ ይበዛበት ነው። እንደው ካንዱ በኩል ሶሻል ሚዲያው አለ፣ ባንዱ በኩል የተለያዩ ነገሮች ያጋጥሙናልና ከነዛ ሁሉ ተወሰነ አፍታ ወስዶ ትንሽ ረፍት ወስዶ ወደ ራስ መመልከት፣ እውነት ክርስትናውን እየኖርኩት ነው ወይ፣ እውነት ተግባራዊ የሆነ ነው ወይ የሚለው ነገር መታየት አለበት። ለዚህ እንደው ከቅድም ጀምሮ ስናነሳ እንደነበረው አጠቃላይ የክርስቶስ መወለድም ጭምር በእኛ መካከል ሆኖ ማስተማሩ እስከ ስቅለት ድረስ ያለውን ከዛም በኋላ ያለውን ስናነሳ በአጠቃላይ የተተና ስራ ነው። እንደው ፈጣሪ ሌላው ቀርቶ በሰው ልጅ ቋንቋ ውስን በሆነው በሰው ልጅ ቋንቋ መለኮታዊ የሆነውን እውነት ለመግለጽ መቻሉ በራሱ ያ ራሱ የተተና ስራ ነው አባቶች እንደሚያስተምሩት። ስለዚህ ከመጀመሪያ እስከ መጨረሻ ድረስ ክርስትናው አጠቃላይ በተተና የተቃኘ እንደሆነ ተረድተን ከዛ ደግሞ ቅዱሳት መጻሕፍትን ስንመረምር ራሳችንን እየተመለከትን ይሄ ነገሌ ታሪክ ነው ይሄ ደግሞ ነገሌን የሚያሳይ ነው ሳንል ራሳችንን ተመልክተን እውነት እኔ እየኖርኩት ነው ወይ እምነቱ እውነት እምነቱ እንደሚያዘኝ ነው ወይ እየተመላለስኩ ያለሁት የሚለውን መጠየቅ ያስፈልጋል። እያንዳንዳችን ያንን ጥያቄ ብንጠይቅ፣ እያንዳንዳችን ከራሳችን ጋር ከፈጣሪያችን ጋር መታረቅ ብንችል፣ በዛ መንገድ አካሄዳችንን ማስተካከል ብንችል እንግዲህ ማህበረሰብ የተሰራው በተናጠል ከሰዎች ስለሆነ ሁሉም የራሱን ቢመለከት ሁሉም ራሱን ቢያስተካክል መጨረሻው ውጤቱ ያማረ ይሆናል። እንደ ማህበረሰብ እየተቃና ይሄዳል ያለው የስነ ምግባር ብልሹነት አጠቃላይ ያለው ነገር ሀገራችንም ላይ በአጠቃላይ በዓለምም ደረጃ ስናየው ማለት ነው ያሉት ቀውሶች በአጠቃላይ የተስተካከሉ እየተገሩ ይመጣሉ። ስለዚህ ወደ ራስ መመልከት በተለይ ደግሞ ክርስቲያኖች ስንባል ክርስቶስን መሰረት አድርገን ክርስቶስን እየተመለከትን እንግዲህ ቤተክርስቲያን ስንገባ እንሳለማለን፣ ስለ መስቀሉ እያነሳን ነው፣ መስቀሉን እያስታወስን ነው ማለት ነው። የቤተክርስቲያን ከላይ መስቀል ተሰቅሎ እናያለን፣ አይናችን እዛ ላይ ያርፋል። ያ ሁላ የመስቀሉን ስራ እንዳንረሳ፣ ክርስቶስን መከተል እንዳንረሳ የተደረገ ነው። ለዚህ ወደ ራሳችን ሰብሰብ ብለን ትንሽ አፍታ ወስደን በመጽሐፍ ቅዱሱና በቅዱሳት መጻሕፍት መነጽርነት የራሳችንን ህይወት መመርመር ከዛ መቃናት ያለበትን ደግሞ እያቃኑ መሄድ። ስለዚህ በግለሰብ ደረጃ እንደዛ ከተደረገ በማህበረሰብ ደረጃ ቀስ በቀስ የተስተካከለ የተቃና ይሄዳልና በዛ መንገድ ብንመለከተው ራሳችንን ሁላችንን ብንመለከት ለወንድሞቻችን ሀዘኔታ ቢኖረን ለእህቶቻችን ሀዘኔታ ቢኖረን እኔ ልቅደም ከማለት ይልቅ ክርስቶስ እንዳደረገው ለሌላው ራስን አሳልፎ መስጠት ያለበት ወንድሜ ይቅደም እህቴ ትቅደም የሚለውን ትህትና ማሳየት የምንችልበት ከሆነ ወደ ክርስትናው መንገድ መምጣት የእውነትም ክርስቶስ እንዳለው የዓለም ብርሃን ናችሁ ተብሏል። ለሁላችንም የሚመለከት ነው። ለሐዋርያቱ እንደዛ ቢባልም ለሁሉም ነው። ጨው ናችሁ። ስለዚህ አንድ የማይጣፍጥ ምግብ ቢኖር ጨው ሲጨመርበት እንደሚጣፍጥ ሁሉ ክርስትናውን እንደ ሁሉ ነገር ዝብርቅርቅ ባለበት ዓለም ውስጥ ያንን ሁሉ የሚያጣፍጥ ጨው ነው መጠቀም ከቻለን እኛ ማለት ነው። እና በዛ መንገድ ራሳችንን እየተመለከትን ብንጠቀመው ብዙ ነገሮች ማስተካከል እንችላለን። እሺ፣ መልካም መምህር። መስመር ላይ ደዋይ እንዳለ እየተነገረኝ ነው፣ እንመልሳለን። ሄሎ፣ ጤና ይስጥልኝ። አብሮ ስጥልኝ። እንኳን አብሮ አደረሰን። ማንም በልኬት ነው የሚደውሉት? ሳግር ማብጣ ያለው ከአዳማ። ፍስሐን ያሉኝ? ግርማ ከአዳማ። ግርማ ከአዳማ። እሺ አቶ ግርማ፣ ሀሳብ አስተያየት፣ እንዲሁም ደግሞ ጥያቄ በሃይማኖታዊ አስተምሮ ላይ ጥያቄም ካሉት ጭምር ማንሳት ይችላሉ። ጥያቄ ሳይሆን ሀሳብ ነው ያለኝ ለኢትዮጵያ ለኦርቶዶክስ ተዋሕዶ እና እንዲሁም ለክርስቲያን እምነት ተከታዮች በሙሉ እንኳን አደረሳችሁ ልል እፈልጋለሁ። እሺ፣ እንኳን አብሮ አደረሰን። ጎሳ ግርማ ነው በነገራችን ላይ፣ ጎሳ ሳይሆን አባቴ ነው ግርማ ጎሳ እባላለሁ። እሺ አባ፣ እኔ ማለት የምፈልገው ኢየሱስ ክርስቶስ ወደዚህ ምድር ሲመጣ በሄደበት ሁሉ ወንጌል ሲያስተምር እነሱ በሚገባቸው ቋንቋ ነው እንጂ አንድን ቋንቋ እየተነገረ አይደለም።
ህዝቡን ሲያስተምር የነበረው እንዲሁም እሱን ታሳቢ አድርገን አሁን በየእምነቱ ኢየሱስ ክርስቶስን እናመልካለን። ስለዚህ ኢየሱስ ክርስቶስ በዕለተ ሐሙስ በኢትዮጵያ ኦርቶዶክስ ተዋህዶ ሕማማት አምስቱም ቀን ሥርዓት አላቸው፣ ስያሜ አላቸው። በዕለተ ሐሙስ ኢየሱስ ክርስቶስ የደቀ መዛሙርቱን ዝቅ ብሎ ጌታ እያለ አምላክ እያለ እግር ማጠቡን ትሕትናን ነው የሚያስተምረን። ይሄ ትሕትና ደግሞ እግራችን ዝሙትንም ለመፈጸም ሰው ለመግደል የሚወስደን እግራችን ነው። ሌብነት፣ ብዙ ነገር ቦታ የሚወስደን ለክፋት እግራችን ነው እና ቆሻሻ ነው ሳይሆን ከእንደዚህ አይነት ነገር እንድንጠነቀቅ ጥንቃቄ እንድናደርግ ነው። ይህ ነገር ኢየሱስ ክርስቶስ ዝቅ ብሎ እግራችን የሚያጥበው እና አማናን በሙሉ እዚህ ኢትዮጵያ ውስጥ ያለን በሙሉ ቋንቋ ሳንከፋፈል በብሔር ሳንከፋፈል ለእኛ ብሎ የተሰቀለውን ኢየሱስ ክርስቶስን እንዳስተማረን በአንድነት እንድንኖር ነው የምፈልገው። ስለዚህ ለሁሉም ለእምነት ተከታዮች በሙሉ ይሄን ትሕትና ከኢየሱስ ክርስቶስ ተምረን እዚህ ምድር ላይ ተግባር እናድርግ ላለው ሀሳቤ ይሄው ነው። እሺ፣ እናመሰግናለን አባ፣ በጣም ጥሩ ሀሳብ ነው የሰጡን። መልካም በዓል ይሁንልዎት ለእርስዎም። እሺ፣ አመሰግናለሁ። እሺ፣ መልካም። ሌላው እንግዲህ ወደ ዛሬ ዕለት እንምጣ። ዛሬ እንግዲህ የስቅለት በዓል የሚከበርበት ነው። እንግዲህ ጌታ ኢየሱስ ክርስቶስ ከፍተኛውን ስቃይ ያየበት ዕለት እንደሆነ ይታወቃልና እንደው አባ ከርሶ ልጀምርና በዕለተ አርብ ምን ሆነ? ሃይማኖቱ ምንድን ነው የሚለን? በዕለተ አርብ ክርስቶስ ምን አይነት ስቃይ ነው የተቀበለው የሚለውን ያንሱልኝ። እንግዲህ ከጸሎተ ሐሙስ ቀጥሎ በጌቴሰማኒ ከጸለየ በኋላ ተወስዶ ወደ ፍርድ ነው የቀረበው። ወደ ጲላጦስ ቀርቦ እንዲሰቀል እንዲፈረድበት ስርዓት ተከናውኗል። አቅራቢዎች አሉ፣ ከሳሾች አሉ፣ ፈራጆች አሉ። ስለዚህ ትልቅ ክርክር ነው የሆነው። ህዝቡ በመሪዎቹ በሃይማኖት መሪዎቹ ተገፍቶ እንዲሰቀል ግፊት ያደርጋል። ጲላጦስ ደግሞ ክርስቶስን ይጠይቃል። ምንድነው የጠፋኸው? ወንጀልህ ምንድነው ይለዋል። አንተ አይሁድ ንጉስ ነህ ወይ ይለዋል። ክርስቶስ ከሱ ጋር የነበረው ውይይት በጣም ትንሽ ቃል የነበረበት ግን ጥልቅ የሆነ ስለ እውነት ነው፣ ስለ እግዚአብሔር አባት መንግስት ነው ያስተማረው እና ይሄም ሰው ያን ክርስቶስ የሚናገረውን እያዳመጠ በልቡ ይሄ ሰው ምንም ኃጢአት እንደሌለበት ያውቃል። ነገር ግን ህዝቡን ስለፈራ ለስልጣኑ አንዳንድ ጊዜ መሪዎቻችን በደንብ የምናስተውል በሃይማኖት ቤትም ያለን በኢኮኖሚው ዓለም ያለን መሪዎች በፖለቲካው ዓለም ያለን መሪዎች ምን ወስናቸው ውሳኔዎች ሀቅና እውነትን ተገን አድርገው ነው ወይስ የኔ ወገን ምን ይላል የኔ ህዝብ ምን ይላል ሰው ምን ይለኛል በሚል እውነትን ፍትህን ልናዛባ እንችላለን። ንጉሱ ጲላጦስ ንጹህ ነኝ በዚህ ሰው ላይ እኔ ኃጢአት አላገኘሁበትም እንደ ህጋችሁ ግን አድርጉ ብሎ እኔ ንጹህ ነኝ ብሎ የታጠበ ሰው ነው። ግን ስልጣን ነበረው እንደ ክርስቶስ እንዳይሰቀል። አይ ፍርድ ላይ ነው ያለሁት፣ ምንም ወንጀል አልሰራም፣ ተጨባጭ ማስረጃም የላችሁም፣ ነፃ ለቅቄዋለሁ። ነገር ግን ለህዝቡ መብት ሰጠ። በፋሲካ ጊዜ አንድ ሰው ፈታላችኋል፣ አንድ ወንጀለኛ ክርስቶስን ሊፈታ ስለፈለገ ነው ምናልባት በሀሳቡ። እሱን ልፍታላችሁ ወይስ ሌላ ሰው? አይ በርባንን ፍታልን። በርባን ወንጀለኛ ነው፣ ኃጢአተኛ ነው። ስለዚህም ኃጢአት የሰራው ነፃ የሚወጣበት፣ ወንጀለኛው ነፃ የሚወጣበት፣ ጻድቁ ግን የሚከሰስበትና የሚገደልበት ፍርድ ስርዓት ነው የተካሄደው እና ዛሬ የምናየው ይሄ ነው። በዓለማችን በሀገራችንም በግልጽ የምናየው ይሄ ነው። ለእውነት፣ ለጽድቅ፣ ለቅድስና፣ ለፍትህ መቆም ዋጋ ያስከፍላል። አታላይ ሆኖ መገኘት ግን አንዳንድ ጊዜ በወገንተኝነት የሚኬድባቸው አካሄዶች አሉ። ስለዚህ ተፈረደበት፣ እንዲሰቀል ተሰጠ። ወታደሮች እየገረፉ እያንገላቱ መስቀል አሸክመው ወደ ቀራንዮ የወሰዱት። ከእሱ ጋር የነበሩ ሐዋርያቶችም ከሩቅ ሆነው ደቀ መዛሙርቱም አርድእቱም እያለቀሱ ይከተሉት ነበር። አንዳንዱ ሸሽቷል። መስቀል ላይ ግን ወስደው መስቀል ላይ ሰቀሉት። በግራ በቀኝ ሁለት ወንጀለኞች ከወንጀለኛ ጋር ተቆጠረ የሚለውን እግዚአብሔር ቃል እንዲፈጸም
بزياق خاتن جدي سماي تعلمة صحي تعلمتش يبيتهم قرص مجرد جانه ولا تكددو كواكب برهنا شواز بكن تعلمات هذا سلزي يه يا كريستوس يد أرسات كريستوس بمسك الله هونو عاجل جروت يفز أما بتم بلا تناستاو سالن سبعة توك علات بلا يمن ناستاو سات شو قتاه هو يمر جوتنا يقوم نايكر بلا شو زاري بمنجست بمنجست كنيجارنا بمنجست ماي كنيجارنا لما ريم لك الدسن دنجر ماريم لنا تو يه ولش لجيش بلو كريستوس بمسك علم لا هونو لليلوش سكاي جيزنا بوتاي ستبت هذا ليه ثانية سايبت السو لرا رولت يمي جباسات عايزو ليبال يمي بارسات ليلك اسلت مي جبي جباسات لاي لليلوش مازنون يمنايبت سبات قالاتوچن يمجمراوچ سوستو انذي ناتچ كذا قتلو يالوت دمو اندسو بدلون تسمتوت متتو مغفاتو تسمتوت اباتي هوي لمن توكني لمن توكني بلو بهازنيتا يچوهبت تطماو يالبت نو تطماو يالو فكرن نو فتهن نو مبتن نو عندنتن نو وهان انغدي يا سماريات سيتيو كغدغواد وها باوطاتنا بلمنات غيزي كزي وها ميتطا يطمال اني يمسطو يزلالم حيوت وها سلاهونا يطمام ياله يزلالم اركاتا يمسط املاك تطما يتطماو غن فتهن نو يتطماو غن فكرن نو يتطماو غن عندنت نو صدقن نونا سلازي تطماو على مجرشام تفصم አገልግሎቴን ፈጽም ያለው ተልኮዬን ፈጽም ያለው ማድረግ የሚገባኝን አድርግ ያለው ይሄው አምጥቼልሃለሁ ብሎ ነፍሱንም ወደ እግዚአብሔር አሳልፎ ሰጠበት ሂደት ነውና ይሄ በሙሉ የመስቀል ስቃይ መቸንከሩን መዋረዱን በጥፊ መመታቱን መገደሉን በመስማር መቸንከሩን ሁሉ የፈጸመበትና የሞተበት ቀን የምናስታውስበት ዕለት ነውና ትልቁ የፍቅር ሥራ ትልቁ የትህትና ሥራ እንግዲህ ከመስቀል በላይ ራስን አሳልፎ ከመስጠት የበለጠ ፍቅር የለም ነው የሚለው እግዚአብሔር ቃል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እግዚአብሔር ዓለምን እጅግ አድርጎ ስለወደደ አንድ ልጁን አሳልፎ ሰጠ በመስቀል ስኪሞት። ስለዚህ ታዛዥ ሆነ። ይሄም ደግሞ የሆነው ለፍቅር ብሎ ነው። ይሄም ሆኖ ደግሞ ኃጢያተኞችን ወደ እግዚአብሔር አባቱ ወደ ጽድቅ ወደ አጡት ወደ ጎደለባቸው የጸጋ ህይወት ይመልሳቸው ዘንድ ነውና በስቅለት ቀን ይሄ ሁሉ የተከናወነበት ዕለት ነው። ዛሬ ቤተክርስቲያን ደግሞ ይሄንን በስግደት መስቀሉን በማስተዋወስ መጽሐፍ ቅዱስ በማንበብ ኪራላይሶን ይያለን በመስገድ ከጠዋት ጀምሮ እስከ ማታ ስራቱ በሚያዘው መንገድ በየቤተክርስቲያኑ ስግደት የሚደረግበት ቀን ነው። ትልቁ ማከሉ ግን የክርስቶስ በጎልጎታ ላይ የመሰቀሉ የመቸንከሩ የመሞቱ ምስጢር የምናስተዋውስበት ዕለት ነው። መልካም መምህር ወደርሶ ልምጣ አባ በደንብ አብራርተውታልና በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከሚከብሩ አበይት በዓላት ከሚባሉት የስቅለት በዓል አንዱ እንደሆነ ይታወቃልና ስለ ስቅለት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምን ታስተምራለች? እንደው አባ ማስተዋል አይደለም ከጸሎተ ሐሙስ በኋላ ያለው የዓርብ ዕለት ምን አይነት ስቃይ ክርስቶስ ሲቀበል እንደነበረ እንደው ሂደቶቹንም ብናይ ምን አይነት ስቃዮች ነበሩ የሚለውንም ሁሉንም አስተምሮውን ብናነሳ። እሺ አሁን አባ በደም ማድርጎ ገልጸውታል። እንግዲህ ከጸሎተ ሐሙስ ከማታ 3 ሰዓት ጀምሮ ነው ጀመረው እና ከመጀመሪያው አንስቶ ፍርደ ገምድልነትን ነው ምናየው ፍርድ ማዛባትን ነው ምናየው። እንደው ለጥያቄ እንኳን የሚፈልግ ሰው በመናቀው ሰዓት በቀን ሄዶ ማዘዣም እንዳላሳይቶ እንተኔ ማለት ሁኔታ አለ። እሱን ግን በማታ ነበር ያዙት ከመጀመሪያው እና እንደዛም ሆኖ ለሊቱን ሙሉ ሲያንገላቱት ነው ያደሩት። በዚህ ቤተክርስቲያናችን ትርጓሜ በራቸው ትንሽ እንደነበረች እንደ ጎንባሲት ያለች በር አለቻቸው በዛ ሲያገቡት ሲያወጡት አድረዋል ይላሉና አንድ ጊዜ ሐና ጋር ሲወስዱት ቀያፋ ጋር ሲወስዱት እንት ያደረጉ ያመላለሱና ያደሞ በጣም አድካሚ ነበር። ምክንያቱም እንቅልፍም አልነበረውም ሐዋርያቱም በጸሎት እንዲተጉ ይነግራቸው ነበር። እና ከመጀመሪያው አንስቶ እነሱ ያለህጋቸው እነሱ እንኳን ያለህጋቸው ወቅቱ በበለሊት እንዲያዝ በማታ እንዲያዝ አድርገው ከዛ በኋላ ደግሞ እንግዲህ እንደው አንድ ወንጀል እንኳን ሰርቷል ተብሎ የሚጠረጠር ሰው ወደ ፍርድ ቤት ወይ ወደ ፍርድ ሸንጎ ሲቀር ያለው ነገር ተጠብቆለት ይቀርባል። አጠቃላይ ስርዓቱ ተጠብቆለት ይቀርባል። ከመጀመሪያው አንስቶ ግን ምራቅ እየተተፋበት በጥፊ እየተመታ ነው ወደ ሸንጎ እንዲቀርብ የሆነውና
እንግዲ ምን እንደሚወስኑ አስቀድመው የወሰኑት ነገር ስለሆነ እንደው አይተው ግራቀኙን መርምረው እነት ወንጀለኛ ነው ወይ እነት ወንጀል ነበረበት ወይ የሚለው መርምረው አልነበረም የወሰኑትን ምክንያት ስለነበር የሚፈልጉት ቀን ጠብቁለት ስለነበረ ተደጋጋሚም ሊይዙት ይፈልጉ እንደነበረ በመጽሐፍ ቅዱስ ላይ ሲጠቀስ እናያለን ያቺን እንደው ኦፖርቹኒቲዋን ያቺን አጋጣሚዋን ስለነበር የሚፈልጉት ፍርድን በማዛባት ነው የተጀመረው ያ ሁሉ ወደ ስቅለቱ ከመሄዳችን በፊት የግርፋት ስርዓቱ ደግሞ አለ እንግዲህ በዛ መንገድ ለሊቱን ሲያንገላቱት ወዲያው ሊያደርጉት አድረው እንግዲህ በአይሁድ ህግ በቤተክርስቲያናችንም አስተምሮ እንደሚነገረው በግርፋት የተቀጣ ሰው ወደ ስቅላት አይሄድም በስቅላት የሚቀጣ ሰው መጀመሪያ አይገረፍም ያ ሁላ ተሽሮ ሮማውያን ደግሞ እንግዲህ በግርፋት ወንጀለኛ የሚሏቸውን በግርፋት መቅጣት ከድሮ ጀምሮ ጥንት ስልጣኔዎች ጀምሮ የነበረ ነው። ሮማውያን ግን በተለየ ሁኔታ እነዛን ነገሮች ወስደው አጠንክረውት ነበረ። እንደው ከሚገርፉበት ጅራፍ እንኳን ብንጀምር እንደዚሁ የቆዳ ጅራፍ ብቻ አልነበረም በየመሃሉ የሚገባ የብረት ኳሶች ነበሩት። ሰውነት ላይ ቅጥቅጥ የሚፈጥሩ ማለት ነው ጫፋቸው ላይ ወይ ካጥንት ወይ ክብረት የሚሰሯቸው ሹል ነገሮች ነበሩ ሰውነት ላይ ይሰካሉ በተነቀሉ ጊዜ ስጋን የሚበታትኑ በዛ አሰቃቂ መንገድ አስረው ልብሱን ገፈው በአደባባይም ለማዋረድ የታሰበ ስለነበረ በዛ መንገድ አድርገው በግርፋት ተንካሉት በኋላ እንግዲህ እስከ ቀራኒዮ ድረስ ደግሞ መስቀሉን ተሸክሞ እንዲሄድ እንግዲህ የመስቀሉ አግድም ከ37 እስከ 50 እና እስከ 57 ኪሎ ድረስ የሚመዝን ነው። በዛ ግርፋት ውስጥ ያን ሁሉ ደም በማጣት ውስጥ በዛ ሁሉ ስቃይ ውስጥ ሆኖ ያንን ደግሞ ተሸክሞ እንዲሄድ አድርገውታል እና ከመጀመሪያ ከፍርድ ስርዓቱ ጀምሮ ነገሮች የተዛቡበት ከዛም በኋላ ያለው ነገር ሁሉ አስቀድሞ የታቀደ እሱን ለማስወገድ ያስቡ ስለነበር ጊዜ ጠብቁለት ስለነበር በዛ መንገድ የሄደ ነው እና ቤተክርስቲያን ይሄንን ስታስበው እንግዲህ በየሰዓቱ በሶስት ሰዓትም ላይ በስድስት ሰዓትም ላይ በዘጠኝ ሰዓትም ላይ የተከናወኑትን ነገሮች እያነሳች ምእመኑ በእንባ ሆኖ ከፍተኛ ተመስጦ ሆኖ ያንን በመስቀሉ ላይ የተፈጸመውንም አጠቃላይ ጌታችን የተቀበለውንም ህማም እያሰበ እንደው በጥልቅ እንባም ጭምር ካህናትም እየሰገዱ በዛ መንገድ በሐዘን ሆነን እናሳልፈዋለን። አጠቃላይ ከመጀመሪያ ጀምሮ ፍርድ የተዛባበት አሁን ቅድም አባም እንደገለጹት ነው። ስለኛም ህይወት ብዙ የሚነግረናል ስለ ዓለም ሁኔታ ስለ ሀገራችን ሁኔታ የሚነግረናል። ክርስቶስ ከመጀመሪያ ጀምሮ ፍርድ አዛብተው ነው ወደዛ ነገር ያቀረቡት ወደ መስቀሉ የመሩት ማለት ነው። ልክ እንደዛ አሁንም አሉ። የፍርድ ዓለም ላይ በትክክል ነው የሚከናወነው ልንላንችልም በጣም ብዙ ቦታ ላይ ፍርድ ይዛባል ንጹሃን ሰዎች ታሰራሉ ለዚህ ነገሮች ያጋጥማሉና በዛ ጊዜ እንደው ክርስቶስን سنመለከት እሱ ያንን ሁሉ አልፏል ሞትን ድል አድርጓል ያንን ተስፋን ይዛለን። እንደው እንደዚሁ ሀዘን ብቻ አይደለም መከራውን ብቻ ያሰቡ ማዘን ብቻ አይደለም ነገር ግን እንደው ሀዘኑን ራሱ ስናነሳ እንኳን ሰዎች ይቅርና እንግዲህ በአካባቢው ላይ ነበሩ እናቶች እህቶችም ያለቅሱ ነበር ያንን ሲያዩ መንገላታቱን ሲያዩ ያለቅሱ ነበር። አጠቃላይ ተፈጥሮ እንኳን ፍጥረቶች እንኳን ያዘኑበት ቀን ነው ቀኑ። መላእክት እንግዲህ ያላቸው ኃይለ ታወቀ ነው በጣም የተገረሙበት የተደመሙበት እስከዚህ ድረስ ሰውን እንዴት ወደደ ብለው የተደነቁበት እለት ነው እና ያንን ሁሉ ቤተክርስቲያን በየሰዓቱ በግብረ ህማማት በተቀመጠው መንገድ በየሰዓቱ ያለውን ስርዓት በጸሎት በስግደት ምእመኑ እየሰገደ በእንባ ሆኖ ያሰበ ያንን የተፈጸመለትን ነገር በዛ መንገድ ቤተክርስቲያን ታሳልፈዋለች። እሺ እንመለሳለን። ደዋይ እንዳለ የተነገረኝ ነው። ሄሎ ጤና ይስጥልኝ። ሄሎ ጤና ይስጥልኝ። አብሮ ይስጥልን። ማንንም በልኬት ነው የሚደውሉት? መምህር አብርሃም ኃይሉ ከአዲስ አበባ። መምህር አብርሃም እሺ፣ ዛሬ እንግዲህ በስቅለት በዓል በሚከበርበት ዕለት ነው የምንገኘውና እንዲሁ ሃይማኖታዊ አስተምሮ ምንድነው የሚለውንም እያነሳሳን ውይይት እያደረግን ቆይታ እያደረግን የምንገኘው እርሶ ስለ ሃይማኖታዊ አስተምሮ የሚሉንም ካሉ እንዲሁም ደግሞ መጠየቅ የሚፈልጉትም ነገር ካለ ማንሳት ይችላሉ ወይም መቀጠል ይችላሉ። በመጀመሪያ እንኳን አደረሳችሁ ለማለት ፈልጋለሁ። እንኳን አብሮ አደረሰን። በመቀጠል ያው ይሄ ሳምንት ሙሉ የህማማት አሁን መምህራንም እያነሱት ያሉት እኛ በተለይ በኔ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ነው ደውለው ሳምንት ሙሉ 24 ሰዓቱ አገልግሎት ተከፋፍሎ
ያንዳን ዱዋን ዲቃ ሰከንድ የጌታችን ኢየሱስ ክርስቶስ ምናስባት ተደርጋች ሳምን እጅግ በጣም ልዩናት እና ኦሪትን ምናስበት ሳምንት ናት። በኦሪት ዘመን የነበረው አናናር የነበረው ህይወት ምን ይመስላል? በአዲስ ኪዳን ደግሞ በተለይ ትናንት ሐሙስ ላይ መድኃኒታችን ኢየሱስ ክርስቶስ ስጋውን ቆርሶ ደሙን አፍስሶ ከሰጠን በኋላ ለሐዋርያት እንኩ ይሄ ደሜ ነው ይሄ ስጋዬ ነው ብሎ ከሰጠ በኋላ ያለው ህይወት አዲስ ኪዳን አዲስ ህይወት አዲስ ኑሮ ምን ጀምርበት ነውና በየአመቱ ይሄ ሲከበር በተለይ ለኛ ለምእመናን እንደ ሜሞሪ ሆኖ እንዲያልፍ ሳይሆን እንደ ማስታወሻ ሳይሆን ህይወት እንድናረገው በህይወት ዘመናችን ሁሉ ጊዜ የጌታችን ኢየሱስ ክርስቶስ ውለታ እንዳንረሳ በየበዓላቱ ቀናት ተሰይመው የጌታችን ኢየሱስ ክርስቶስ ስቅለት ብለን አሁን ዛሬ የስቅለት ቀን ብለን ምናሰው እኛ በዛ ቀን ብንኖር ምንድነው እናረገው? ከሰቃይ ወገንን ወይስ ከነቅዱስ ዮሐንስ ወገንን? እኛ ራሳችን ምናይበት ቀን ነው? በተለይ ዛሬ በቤተ ክርስቲያን እያንዳንዷን ሰዓት ተመድባ ቀድም መምህራን ዳነሱት ግብረ ሕማማት ይነበባልና በየሰዓቱ በተለይ የ3 ሰዓት የ6 ሰዓት የ9 ሰዓት የ11 ሰዓት የተደረገች በዛ ቀን እንደ ተደረገ ተደርጎ በውስጣችን ተዋህዶ ጌታችን መድኃኒታችን ኢየሱስ ክርስቶስ በህይወታችን እንድንይዘው ያንን ህይወት እንድንኖረው የሚደረገበት ቀን ያንን ይዘን ህይወታችንን ራሳችን እናስተካክልበት ስለሆነ እነዚህ ቀናትን ሲሰየሙ ካላንደሩም ዘግቶ ሁሉም በቤተ ክርስቲያን ተገኝቶ አገልግሎቱ የሚሰጥበት ህይወታችን ወደ ራሳችን እንድናይ ነው እና በተለይ ይህንን ስርጭት የሚከታተሉ ምእመናን ራሳችን እንድንፈትሽ በቃ ከዚህ በኋላ የነበረን ህይወት በሙሉ የጨለማ ህይወት የተወገዘበት ነው። ዛሬ ህይወት ያገኘንበት ነው። የዘላለም ህይወት ያገኘንበት ቀን ነው። ስለዚህ ከዚህ በኋላ የነበሩ ክፋቶች በሙሉ ምን ተውበት መሆን አለበት እንጂ በዓሉ እንደ ሴርሞኒ እንዳይታይ የሚል መልእክት ለማስተላለፍ ነው። እንግዲህ መምህራኑ በሰፊ እየገለጹ ስለሆነ ሰዓት እንዳልወስድ አመሰግናለሁ። እሺ መምህር አብርሃም በጣም አድርገን አመሰግናለን። ባሉበት እርሶ መልካም በዓል ይሁንልዎት። አሜን። እሺ ቀደም ብለው መምህር ሲያነሱት ነበር እርሶ በተለይ በየሰዓታቱ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንደሚታሰብ 3 ሰዓት 6 ሰዓት ብለው ሲያነሱ ነበርና በእነዚህ ሰዓታት ምንድነው የሆነው የሚለውን ነገርም ያንሱልኝ። አዎ እንግዲህ እያንዳንዱ ነገር ይታሰባል ብለናል ቅድም እና ይሄ ሁሉ ነገር እንግዲህ በአጠቃላይ ያለው ሕማማት ሲታሰብ ጌታችን የኋሊት ከመታሰሩ ይጀምራል። እንግዲህ ሁሉን ነገር የፈጠረ አምላክ ሁሉን የሰራ አምላክ ይፈውስ የነበረ እጅ ወደ ኋላ ተይዞ መታሰሩን አስቀድመን እናስባለን። ያንንና በቃ ቤተክርስቲያንም ያንን ሁሉ ጊዜ ያነሳች እንደው አመቱ በተደጋገመ ቁጥር ግብረ ሕማማት በተነበበ ቁጥር ያንን ያነሳች እንደው ሁሉን የፈጠሩ እጆች መታሰራቸው እየደነቃት ማለት ነው። በዛ ደረጃ ለሰው ልጅ የተከፈለው መስዋዕትነት እየደነቃት ያንን ታስባለች ቤተክርስቲያን። ከዛ በኋላ ደግሞ ቅድም የገለጽኳቸው የተከናወኑት ነገሮች አሉ። ጌታችን በጥፊ መመታቱ እንደተፉበት ከዛ ደግሞ የግርፋቱ ደግሞ ስርዓት እጅግ አሰቃቂ የነበረው ደግሞ የግርፋቱ ስርዓት አለ። ምሳሌ እሱን ከማሰብ እንጀምራለን። አሁን አርብ ላይ ከግርፋቱ ይጀምራል። እጅግ በጣም አሰቃቂ እንደነበረ እንዴት ይገረፍ እንደነበረ በቤተክርስቲያን ሊቃውንት ሲያስረዱ እንደው ስጋው አልቆ አጥንቱ እስኪቆጠር ድረስ ነበረ ይላሉ። እጅግ በጣም ብዙ ደም እንደፈሰሰውና በጣም አሰቃቂ እንደሆነ ያንን ያነሳሉ። ያ ከተፈጸመ በኋላ እንግዲህ በዛ ድካም ውስጥ ሆኖ በዛ ስቃይ ውስጥ ሆኖ ደግሞ መስቀሉን ተሸክሞ እስከ ቀራኒው ድረስ ያለውን መንገድ እና ስንመለከተው በወንጌልም ላይ ሲገለጽ በተደጋጋሚ ይወድቅ ነበረ እና በዛ ደረጃ እንግዲህ ስቃይን እንደተቀበለ ነው የምንረዳው። ያ ሁሉ ይታሰባል በየሰዓቱ ያ ሁሉ መንገድ እስከ ቀራኔው ድረስ ያለው ማለት ነው። እዛ ደግሞ በቀራኔው ደግሞ ሆኖ መቸንከሩን እናስባለን። እነዛ እጆች መቸንከራቸው እግሮቹን እንደቸነከሩት እናስባለን። ከዛ ደግሞ በመስቀል ላይ ደግሞ ሆኖ ከ6 ሰዓት አንስቶ ደግሞ እስከ 9 ሰዓት ደግሞ ባለው ቆይታ በመስቀል ላይ ጌታችን የቆየበት ሰዓት ነው። እጅግ ጭንቅ የሆነበት ሰዓት ነው። ተፈጥሮ ሁሉ የተጨነቀችበት እንኳን የሰው ልጅ ተፈጥሮ ሁሉ የተጨነቀችበት ጊዜ ነው እና እሱን ደግሞ ከ6 ሰዓት እስከ 9 ሰዓት ደግሞ ባለው እንደዚሁ ኪራይ ራይሶ እየተባለ ምእመኑ እየሰገደ ያንን ያስባል። ከዛ በኋላ ደግሞ ጌታችን እንግዲህ እነሱም መሞቱን ሊያረጋግጡ መጡ። ያን ያህል ጊዜ ከቆየ በኋላ በዛ ሁሉ ስቃይ ውስጥ እሱ ነፍሱን አሳልፎ ሰጠ ማለት ነው። ያ ሁላ ይታሰባል። ወደ መቃብር የመውረዱ ነገር ይታሰባል። ነገ
ቅዳሜ ስዑር ነው ነው ዝም ተብሎ የሚታለፍበት ጌታችን በመቃብር እንደሆነ እየታሰበ የሚያልፍበት ያቺን የትንሳኤዋን ብርሃን የትንሳኤዋን ተስፋ እየጠበቅን እናሳልፍበት ነው። ስለዚህ በለተ ዓርብ ያሉትን አጠቃላይ ያንዳንዱ የተፈጸሙትን ግርፋቱንም እናስባለን። ከመነሻው አንስቶ ደግሞ ከቀራኒው ድረስ የሄደውን መንገድ ያን ሁላ መንገድ እናስባለን። መውደቅ መነሳቱን እናስባለን። ከዛ ደግሞ መቸንከሩን እናስባለን። በመስቀል ላይ ደግሞ የነበረውን እጅግ አሰቃቂ ቆይታ ሙና ሰባለና ያንዳንዱ እንደዚህ ተደርጎ በተለይ ደግሞ ከ6 ሰዓት እስከ 9 ሰዓት ድረስ ጌታችን በመስቀል ላይ ቆየበት ጊዜ ደግሞ በጣም መኑም እየሰገደ ካህናትም እንደዛው በእንባ በጸሎት ተኩኖ በደም ተደርጎ ይታሰባል ማለት ነው። ይሄና ያንዳንዱን የዛን ለተፈጸሙ የተባሉት በአጠቃላይ ጸሎት ተደርሶላቸው በዚህ በግብረ ሕማማት በጣም በከፍተኛ ደረጃ ምንባቦች አሉ። ከመጽሐፍ ቅዱስ በጣም በስፋት ምንባቦች አሉ። ነዛ ከኦሪት ጀምሮ እየተነበበ ያንዳንዱን ሁኔታ በደንብ አጉልቶ በሚያስታውስ መንገድ ማለት ነው እየተነበበ ያ ነገር እየተዘከረ ምእመኑን በደንብ በህሊናው እንዲሳልበት ያን ነገር እንዳይረሳ እንዲያስታውስ። ምክንያቱም አንደኛው ክርስቲናን ጠብቆ የማቆየቱ የእውነት ደግሞ ክርስቶሳዊ የሆነ ጠባይ እንዲኖረን ስንመላለስም ክርስቶስን መስለን እንድንመላለስ አንደኛው ትልቁ ቁም ነገር የዛን ለተ ዓርብ የተደረገውን አለመርሳት ነው። ያንንም በረሳን ቁጥር እንደው ለእያንዳንዳችን ውድ ለሆነው ለሰው ህይወት በደም ዋጋ እንደተከፈለ የተረሳ ይመጣል ማለት ነው። እና የቤተክርስቲያን ሊቃውንትም ክርስቲያን ያንን መርሳት የለበትም ይላሉ። መስቀሉ ላይ የተፈጸመው ጌታችን ንጹህ ሆኖ ሳለ አሁን እንግዲህ ከዚህ በፊት በሮማውያንም ግርፋት የስቅላቱንም ሂደት ስንመለከት ለዚያ አጋጥም ነበር ያደርጉ ነበር። በስቅላት ይቀጣሉ፣ በግርፋትም ይቀጣሉ፣ የተለመደ ነው። ነገር ግን እሱ ግን ንጹህ ሆኖ ቅድምም አባ እንዳነሱት ነው ማን ይለቀቅላችሁ ሲባሉ ንጹህ ሰው ይያለ እነሱ ግን ወንጀለኛን መርጠው በዛ ደረጃ ያን ሁሉ ቤተክርስቲያን ታስባለች። እና እነዚህ ስርዓቶች በአጠቃላይ ተይዘው በተለይ ከ6 ሰዓት እስከ 9 ሰዓት ደግሞ የነበረው የመስቀል ላይ ቆይታ እንደው ፀሐይ መጨለመችበት ከዋክብት የረገፉበት ያን ሁሉ እየታሰበ በደንብ ያንም የሚያጎሉ ምንባባት ደግሞ ከመጽሐፍ ቅዱስ እየወጡ ያ እየተነበበ በዜማም ደግሞ የሚደርሱ ጸሎቶች እየደረሱ ቤተክርስቲያን በዛ መንገድ ታስበዋለች እለቱ ማለት ነው። አባ ደርሶ ልምጣና እንግዲህ አሁን መምህር ሲያነሱ እንደነበረው በዛሬ እለት ክርስቲያኖች የኢየሱስ ክርስቶስን ስቃይ የሚዘክሩበት ወይም የሚያስታውሱበት እለት እንደሆነ ሲያነሱ ነበረ። እንዴት ነው የሚዘክሩት? ምን አይነት ክንዋኔዎች አሉ? በተለይ አሁን በዚህ ሰዓት ብዙዎች ወደ ቤተክርስቲያን የሚያቀኑበት ጊዜም ስለሆነ ቤተክርስቲያን ከደረሱ በኋላ እንዴት ነው የሚያሳልፉት? ቀኑን እንዴት ነው አስታውሰው የሚውሉት? ምን አይነት ክንውኖች ነው የሚደረጉት የሚለውን ያንሱልኝ። ከዛ በፊት ከተፈቀደልኝ አንድ መዝሙር መዘመር ፈልጋለሁ። በዚህ ቀን በዛሬ ቀን የሚዘመርና የመስቀል መዝሙር ነው። መድኃኒት ኢየሱስ ብቻ ነው፣ ብዙ መልካም ላመነው፣ ልከተለው ልውደደው፣ በእርሱ እንጂ ነው መዳኛው። የኔ ኢየሱስ ቅኑ ጌታ ለኔ ብሎ ተንገላታ፣ ኃይል ያለው የበረታ፣ ተጨነቀ በጎልጎታ፣ በመስቀል የፈሰሰው ደም ቤዛ ሆነ ለዓለም፣ እኔን ያንጻኝ ከድካም፣ ባንቺ ልመና ማርያም። መድኃኒት ኢየሱስ ብቻ ነው፣ ብዙ መልካም ላመነው፣ ልከተለው ልውደደው፣ በእርሱ እንጂ ነው መዳኛው።
የመዝሙር ቤተክርስቲያናችን በጣም የሚወደድ የስቅለት መዝሙር ነው። እንግዲህ ወደ ጥያቄው ለመለስልህና ቅድም መምህርም እንዳስቀመጡት ቤተክርስቲያናችን የኢትዮጵያ ስራ ተከታይ ቤተክርስቲያን በመሆኗ ምክንያት ያ ግብረ ሕማማቱ የሚያዘውን ነው። ከጧት ጀምሮ እስከ ማታ ድረስ ቅድም በተቀመጠው በየሰዓቱ የሚደረጉ ጸሎቶች አሉ፣ ስግደቶች አሉ፣ መጽሐፍ ቅዱስ ንባባት አለ። ትልቁ ነገር የመጽሐፍ ቅዱስ ንባባት ከኦሪት እስከ መጨረሻው የራእይ መጽሐፍ ድረስ ስለ ክርስቶስ በትንቢት የተነገሩ ነገሮች፣ ስለ ደህንነት ታሪክ የተነበቡ እንደዚሁም ደግሞ መዝሙረ ዳዊት የተደገመ ጸሎቶች እየተከናወኑ ይደረጋል። ስለዚህ ከጧት ጀምሮ እስከ ማታ የስቅለቱ ብቻ አይደለም የመጨረሻው የ11 ሰዓቱ ስርዓት መቃብር ውስጥ መቀበሩን የሚያበስር ስርዓት እስኪደረግ ድረስ ክርስቲያኖች በንስሐ መንፈስ እየሰገዱ ምንም ሳይቀምሱ እስከ ማታ ድረስ የሚያከብሩት ባሉ። ስለዚህ ቅድም በሕማማት በግብረ ሕማማት የተቀመጡት ስርዓቶች ሁሉ በካቶሊክ ቤተክርስቲያንም ይከናወናሉ። በየአድባራቱ ጳጳሳት ባሉበት በጳጳሳት፣ ካህናት ባሉበት በካህናት፣ የቤተክርስቲያን አገልጋዮች ባሉበት ሁሉ ጋር መቼም ካህናት አሉ፣ የቤተክርስቲያኑ አገልጋይ ካህናቶች አሉና ምእመናንን የሚያሳትፍ ጸሎት ነው ያለው። ምእመናን መጽሐፍ ቅዱስ አንባቢ ምእመናኖች አሉ። መጽሐፍ ቅዱሱ ከዛ ከአንድ ቀን ጀምሮ ዝግጅት ይደረጋል። የሚነበቡ መጽሐፍ ቅዱሶች ጥቅሶች ይወጣሉ በግብረ ሕማማት መሰረት። ለዛ ለሚያነቡ ሰዎች ዝግጅት አድርገው መጥተው እንዲያነቡ ይደረጋል እና ካህናት ሙሉ ቀናቸው በቤተክርስቲያን ከህዝብ ጋር እያገለገሉ በመጨረሻም ደግሞ የዛ ሁሉ ስርዓት ማጠቃለያው ቃለ እግዚአብሔር ይሰጥና ቡራኬ ተሰጥቶ በማጠቃለያ ወደ ቤት ይሄዳሉ። ዛሬ ቀን እዚሁ ጋር እንደው አያይዤ የኢትዮጵያን ካሌንደር ነው የምትከተለው አይደለ? የኢትዮጵያ ካቶሊካዊት ቤተክርስቲያን ቀደም ብሎ እንግዲህ ከሳምንት በፊት ይመስለኛል የስቅለት በዓልም ወይም ደግሞ ትንሳኤም ተከብሯል። በሌላው የካቶሊካዊት ካቶሊክ እምነት ተከታዮች በሌላው ዓለም ያሉት ማለት ነው። የኢትዮጵያው ይለያል። ይሄ እንግዲህ በመሰረታዊነቱ የስርዓት አምልኮና የካሌንደር ጉዳይ ይመለከታል። በቤተክርስቲያናችን አስተዳደር በምስራቅ ክንፍ የሚገኙ በተለይ ደግሞ ኦርቶዶክሳዊት ቤተክርስቲያን በብዛትና ከጥንት ጀምሮ ባለችበት ሀገር የሚገኙ ካቶሊካውያን የምስራቅ ካቶሊካውያን ተብለው ነው የሚጠሩት። ስለዚህ ቤተክርስቲያን በሁለት ትከፈላለች። የምዕራብ ካቶሊክ ቤተክርስቲያን የምዕራቡ ዓለም የሚከተለው፣ የምስራቁ ደግሞ በአብዛኛው የኦርቶዶክስ ስርዓት አምልኮ፣ መንፈሳዊነት፣ ዲሲፕሊን፣ ቴዎሎጂ፣ ስፒሪቹዋሊቲ ያንን ሐዋርያቶች ያስቀመጡልን ትልቁን የእምነት ቅርስ ያቆየች ቤተክርስቲያን ኢትዮጵያ ኦርቶዶክስ ቤተክርስቲያን ነች እና ይሄ ደግሞ ቤተክርስቲያናችን ዋጋ ትሰጠዋለች፣ ክብር ትሰጠዋለች። ቤተክርስቲያን ሐዋርያቶች ያስቀመጡልን ቤተክርስቲያን ያቆየችልን ቅርስ የጋራ ቅርሳችን፣ እኛም ልጆች ነን፣ የቤተክርስቲያን ልጆች ነን እና ይሄንን በሀገር ደግሞ እንደ ሀገር ካየነው ስርዓት አምልኳችን ብቻ ሳይሆን ካሌንደራችንም የኢትዮጵያ ካሌንደር ነው የምንከተለው። ስለ ኢትዮጵያውያኖች ነን። እንደ ኢትዮጵያውያን ስነ ልቦናችን በኢትዮጵያ ውቅር ነው የተሰራው። መንፈሳዊነታችንም በኢትዮጵያ ውቅር ነው የተሰራው እና የምዕራቡ ዓለም ባከበረው አናከብርም። ልደትም ቢሆን ገነ ትንሳኤም ቢሆን ሌሎችም መንፈሳዊ በዓላት የኢትዮጵያ ስርዓት የሚያዛቸውን በዓላት እናከብራለን። እነዚያንም በኢትዮጵያዊ ስርዓት ነው የምናከብራቸው። በኢትዮጵያዊ ቀን ነው የምናከብራቸው። ከኢትዮጵያውያን ጋራ በጋራ ነው የምናከብራቸው። እሺ፣ መልካም መምህር፣ ወደ እርስዎ ልምጣና በዛሬ ዕለት እንግዲህ በተለያዩ አብያተ ቤተክርስቲያናት የሚገኙ ምእመናን በካህናት እንግዲህ እዚህ ትከሻቸው ላይ በወይራ ቅጠል ሸብሸብ እየተደረጉ ስግደት ይሰጣቸዋል አይደለ? እንደው የወይራ ትርጉሙ ምንድን ነው? የወይራ ቅጠል የተመረጠበት ምክንያት አለው? እንደው ሃይማኖታዊ ያስተምሮ አለው? አዎ፣ ይሄ እንግዲህ ከጥንት ጀምሮ የመጣ ነው። ቤተክርስቲያን ሁሉን አቀፍ እንደመሆኗ መጠን የተለያዩ እጽዋት የተለያዩ የሆነ አገልግሎት አላቸው፣ ተምሳሌትም አላቸው። ስለዚህ የዚህ የወይራውን በተመሳሳይ ከጥንት ጀምሮ እንደ አንድ ምርጫ የሆነ ነው። ለምሳሌ ዘይት ይዘጋጃል በቤተክርስቲያን ከወይራ ከጥንት ጊዜ ጀምሮ የነበረ ያ በራሱ ልምላሜን የሚያሳይ ስለሆነ ጸጋን የሚያሳይ ስለሆነ ያ ከዛ ጀምሮ ተያይዞ መጥቷል፣ ከጥንት ጀምሮ ማለት ነው። ምእመናን ደግሞ እንትን መባላቸው እንግዲህ የጌታንም ግርፋትም እንዲያስታውሱ ነው። አንደኛው ዋነኛው ምክንያት እሱ ነው። ያንን በማድረግ እለቱ የክርስቶስ ስቅለት የሚታሰብበት ስለሆነ በንስሐ መንፈስ ቅድም አባ እንዳሉት በንስሐ መንፈስ ተሆኖ ስለሆነ ለዛ ስግደት ይቀበላሉ። ከጌታም ሕማም እንደ መሳተፍ ነው በነገራችን ላይ እና ያንንም ይቀበላሉ። እንደገና ደግሞ የክርስቶስን ሕማም ደግሞ እንዲያስቡት መገረፉንም እንዲያስቡት ደግሞ ጀርባቸው ላይ
እንትን ይደረጋሉ ማለት ነው። ስለዚህ ያን ያ የወይራውም ከጥንት ጀምሮ የመጣ ነው። ብዙ ታሪክ ያለው ስለሆነ ከጥንታዊ ተክርስቲያን ጀምሮ ከዚህ ከዘይቱም ጋር አብሮ ተያይዞ የተነሳው ማለት ነው። እዚህ ጸጋንም የሚያሳይ ስለሆነ ከዛ ጊዜ ጀምሮ ተያይዞ የመጣ ነው። ምእመናንም እንደዚሁ ሙሉ ቀኑን ሲከታተሉ ያለውን ነገር እነሱም ተሳታፊ ሆነው ነው እንደሱ ተመልካች ብቻ ሆነው ሳይሆን እየተሳተፉ አክቲቭሊ እየተሳተፉ ያለውን ነገር እየተመለከቱም እየተሳተፉ የሚቆዩና መጨረሻ ላይ አባቶች ጋር ሄደው ንስሐቸውን ተናዘው ኑዛዜ መቅደም ስላለበት ማለት ነው ቀኖናቸውን ተቀብለው ክርስቶስን መከራ ግርፋቱንም እንዲያስታውሱ ደግሞ በወይራ ያለውን ነገር ተቀብለው ወደ ቤታቸው ይሄዳሉ ማለት ነው። ቅዳሜን ያሰቡ ጌታችን በመቃብር ውስጥ የነበረውን ቆይታም ያሰቡ እሁድን ደግሞ ተስፋ ያደረጉ ትንሳኤንም ደግሞ ተስፋ ያደረጉ በዛ መንገድ አልፋል ማለት ነው። እዚህ አሁን ካነሱት ከትንሳኤ ጋር ያለው ነገር እንዳስተምሮ ምንድነው? ያው የጌታ ከሞት መነሳት ነው አይደል? የሚከበርበት ዕለት ነውና ምንድነው አስተምሮ? አዎ እንግዲህ ትንሳኤ ሞት የሞተበት ዕለት እንላለን። ሞት ከመጀመሪያ ጀምሮ እንግዲህ የሰው ልጆችን ተንያለ በሁሉ ላይ ሰለጠነ ነው። ነገር ግን ሞት ራሱ የሞተበት ዕለት ነው ይባላል ትንሳኤ። እንግዲህ ዶ አጠቃላይ ክርስትና ጉዞውንም ብንመለከት መጽሐፍ ቅዱስን በመናነብበት ጊዜ ከዛ ሁሉ የሰው ልጆች ውጣ ውረድ በኋላ ጌታችንም ያን ሁሉ መከራ ተቀብሎ ሁሉ ነገር የሚደመደመው በስቅለቱና በሞቱ ብቻ ቢሆን ኖሮ ወንጌላቱም ላይ ሞተ ተብሎ ተቀበረ ተብሎ እዛ ጋር ያበቃ ኖሮ እንደው ክርስትና በዓለም ያለ ትልቁ ትራጀዲ ይሆን ነበረ። ግን በዛ ያበቃ ሁሉ ጊዜ ስቅለቱን ስናስብ ከዛ በኋላ ደግሞ የሚሻገር ትንሳኤ አለ። ስለዚህ ሁሌ ተስፋ የምናደርገው ያን ነው። ነገር ግን ትንሳኤውን ደግሞ ለማየት ወይም ከዛ ደግሞ ለመሳተፍ አስቀድሞ ዕለተ ዓርብን ማለፍ ደግሞ ያስፈልጋል። ስለዚህ ዕለተ ዓርብን አልፈን የትንሳኤው ጊዜ ደግሞ እንግዲህ በቤተክርስቲያን ሳምንቱን ሕማማትን ስታሳልፍ ነው። ካህናቱም ጥቁር ለብሰው የሐዘን ድባብ ያለው የንስሐ የእንባ አገልግሎት ነው የሚገለገለው። የትንሳኤው በጣም የተለየ ነው። ጌታችን ከሞትን ድል አድርጎ መነሳቱን ቤተክርስቲያን አስባ በከፍተኛ ዝማሬ እጅግ በጣም ደስ በሚል ስርዓት አድርጋ ቤተክርስቲያን ታከብረዋለች እና ከዓርብም በኋላ ከስግደቱም በኋላ እንደው ለቁመተ ስጋ የሚሆን ያህል ምእመናን ቀምሰው ቅዳሜን ሳይበሉ ያንን ጌታችን በመቃብር መሆኑን እያሰቡ ቅዳሜን ይቆዩና እሁድን አገልግሎቱን ከተሳተፉ በኋላ ትንሳኤውን አስበው አብሮ የመነሳት ያህል እንደው ሰውነታቸውም ደክሞ የነበሩት አብሮ የማገገሙን ያህል ያንን ተስፋ የማሰቡን ያንን ሁሉ ስርዓት አብራ ከቀኖቹ ጋር አብራ ሰፍታ አስማምታ ቤተክርስቲያን አቆይተዋለች እና ይህም ደግሞ በነገራችን ላይ ከህይወታችንም ጋር የሚገናኝ ነው። እንደዚሁ ለማሰቡ ብቻ ሳይሆን በዋናነት ትንሳኤን ለማየት ዕለተ ዓርብን ማለፍ ያስፈልጋል፣ ስቅለትን ማለፍ ያስፈልጋል እና እንግዲህ በህይወታችን ውስጥ ሁሉ መከራ ያጋጥማል። ሁሉም ሰው ላይ እንደው ይብዛ የሚነስም ቻሌንጆች፣ መከራዎች ያጋጥማሉ እና ለክርስቲያኖችም ያለው መልእክት እነዛ የሚያጋጥሙበት ጊዜ ዕለተ ዓርብ ላይ ነኝ ማለት ነው የሚለውን ካሰብ ነው። ሁሉ ነገር ደግሞ ዕለተ ዓርብ ላይ ብቻ አይደመደምም፣ ትንሳኤው ስላለ ማለት ነው። ትንሳኤውን ለማየት ግን ያንን ዕለተ ዓርብን፣ ያንን ስቃይ፣ ያንን መከራ በህይወታችን እናሳልፋለን እና የመጽናኛም መልእክት ያስተላልፋል። በስቅለቱና በትንሳኤው መካከል ያለውንም ያንን ስቅለት፣ ያንን መከራ፣ በሞት ውስጥ ያለውን ያንን ሀዘን ካሳለፍን በኋላ የትንሳኤውም ደስታ አለ ለካ የሚለውንም ምእመናን አሻግረው እንዲያዩትም ጭምር የሚያደርግ ነው እና ቤተክርስቲያን ተስፋ እያደረገ ተጠብቀዋለች። የዛሬውን ቀን እንደዚሁ ካህናት በጣም አዝነው አጠቃላይ ያለው ሁኔታ ድባቡ የንስሐ ሆኖ እየቀጠለ ቅዳሜንም በእንደዛው አይነት መንገድ እየታሰበ ከዛ የእሁዱ አገልግሎት በተለይ 9 ሰዓት ሌሊት ላይ ከሌሊት እስከ 6 ሰዓት በኋላ ያለው ላይ ደግሞ በዛው ልክ በዝማሬ በጣም በከፍተኛ በሚያምር ደስ በሚል ሁኔታ ቤተክርስቲያን አድርጋ ታስቧለች። ምእመናንም ከዛ በኋላ ያው እንደምናውቀውም ወደ ቤታቸውም ሄደው ጾማቸውን ይፈታሉ፣ ከደስታው ተሳታፊ ይሆናሉ ማለት ነው እና በዛ መንገድ ቤተክርስቲያን ሁለቱንም ማስተሳሰራ ስለምታያቸው ዕለተ ዓርብን ሳያሳልፉ ትንሳኤን ማየት የለም የሚለውም ደግሞ በእያንዳንዳችን ሕይወት ገብቶም ስለሚተረጉም ማለት ነው በእንደዚህ አይነት መንገድ ይታያል። እሺ አባ ደርሶ ልምጣና ስለ ትንሳኤ መጽሐፍ ቅዱስ አስተምሮ ምንድን ነው? ምን ይላል መጽሐፍ ቅዱስ? እንግዲህ ትንሳኤ ፋሲካን ብለን እንጠራዋለን አይደለም? ፋሲካ በኦሪት የተጀመረ በዓል ነው። ዕብራውያን በግብጽ ባርነት በነበሩ ጊዜ ነጻ በሙሴ መሪነት ነጻ የወጡበትን
مش يتشاجر بتن كي بحرن يعلف بتن يمش شاجر بقال لما استأوس بتعززوس مسألة يميا كبروت بالنو سلزهم كسجع بحرنت وده سجع نس عنت كجبس بحرنت وده تصفية المدر يتشاجر بت بالنو بكرستنا من التجمعات المدا كريستوس تسكلون يتسكلوا لعلامانو يتسكلوا وجنوتشون وده جابير يا مت عزندناو يتبتنو تني سبب سب زندناو سلزي تسكلوا موتوا على كرب تكبرة ሰዎች ይሄ አሳሳችን እንዳይነሳ እንነሳለው ሲል ተምተናል ስለዚህ በወጣም ሻጎረምሶች በወታደሮች በትልቅ ድንጋይ መቃብሩን ንዝጋ ወታደሮች መተው ወስደውት ተነሳ እንዳይሉ ያንንም እንግዲህ ተቀብሮ ግን እሱ የህይወት አምላክ ነው የኃይል አምላክ ነው ስልጣን ያለው አምላክ ነው ሞትን አሸንፎ ድል አድርጎ ተነስቶ ለልጆቹ የእግዚአብሔር ጸጋ ለሚገባቸው ለሁሉም የትንሳኤና የመሻገርን ጸጋ ይሰጠበት ሃይማኖታዊ አስተምሮ ነው ያለው ስለዚህ ፋሲካ ወይም ትንሳኤ የደስታ ባል ነው የመነሳት ባል ነው የህይወት ባል ነው የፍቅር ባል ነው እንደዚሁም የነጻነት ባል ነው ክርስቲያኖች በነጻነት የምናከብረው ባል ነው በእኛ ቤተክርስቲያን እንደቀደሙ እንዳዘምኩት አንድ ትልቅ መዝሙር አለ የፋሲካ ሌሊት በትልቅ ደስታ የሚዘመር መዝሙርና ተነሳላችሁ ደስ ይበላችሁ ከእግዚአብሔርም ጋር አስታረቃችሁ ሰብሮ መቃብሩ ተነሳልን የክብር ንጉስ ተነሳ ኢየሱስ Hallelujah, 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 Hallelujah. ያለ ለሊት ከቅዳሴ ጋራ ይሄ በትልቅ ደስታ የምንዘምረው መዝሙር ነውና የመነሳት መዝሙር ነው ስለዚህም ህይወት ዘላለማዊ ነው በክርስቶስ ለዓላማው ሰው ሆኖ መጣ ሞተ እንጂ ዘላለማዊ ነው ስለዚህ የሰው ልጅም የተፈጠረው ለዘላለማዊነት ነው ነገር ግን ሁለት አይነት ሞት አለ የኃጢያት ሞት አለ የሥጋ ሞት አለ ቤተክርስቲያን በትንሳኤ ጸጋ አገኘን ክርስቶስ የመነሳቱ በኩር ስለሆነልን በሱ ያመኑት ሁሉ የትንሳኤ ጸጋ ሰጣቸው ትንሳኤና ህይወት እኔ ነኝ ብሎ ያስተማረው ጌታ ከሞት በመነሳቱ ምክንያት ያመንን የተጠመቀን ሁላችን በስሙ የምንጠራ የዚህን ጸጋ ድል ሰጥቶናል ውሳኔው የኛ ነው ኃጢያትን ከመረጥን ዘላለማዊ ሞት እንሞታለን በኃጢያታችን ከጸናን ምንም እንኳን በደሙ በመስቀል ላይ ተቸንክሮ ደሙን ቢያፈስልንም የኛ ባህሪ ግን ለዚያ ጸጋ ለመካፈል ተግባራችን በአለም ላይ ስንኖር የምናደርገው ነገር ለዚያ መሰረት ይሆናል እድሉ ነው የተከፈተልን የመንግስተ ሰማይ በር ተከፍቶልናል ቃሉም እንደሚነግረን መልካም የሰሩ ይነሳሉ እናንተ አባቴ ብሩካን ኑ ዓለም ከመፈጠሩ በፊት ተዘጋጀላችሁን የዘላለም ደስታ ወረሱ ነው የሚላችሁ ሌሎቹ ግን በክፋት በኃጢያት የጸኑት ሰዎች ግን በራሳቸው መንገድ ከራሳቸው ከእግዚአብሔር ራሳቸውን ስላገለሉ የትንሳኤ ጸጋን አያገኙም የዘላለም ህይወት አይወርሱ ማለት ነው ስለዚህ ትንሳኤ ክርስቶስ የፈጸመው ተግባር ነው ሞትን አሸንፎ የተነሳበት ነው ለልጆቹ የሰጠው ጸጋ ነው እኛም ይቺ ምድር ዘላለማዊ ምድራችን አይደለችም ለመንግስተ ሰማይ ወራሾች ሆነን የተዘጋጀነው ያንን መንግስ ለመወረስ ከሱ ጋራ የምንነሳበት እሱ እንደተነሳው እኛም እንደምንነሳ ያረጋገጠበት ጸጋ ያገኘንበት ትልቅ ባል ነው እንደው ከተንሳይ መማር ያለብን ነገር ምንድነው ምክንያቱም ጌታ ኢየሱስ ክርስቶስ እንግዲህ አርብ ዕለት ያንን አይነት ስቃይ ተሰቃይቶ ነፍስና ህይወቱን በገዛ ፈቃዱ ከስጋው ከለየ በኋላ ዳግም ደግሞ ትንሳኤውን ደግሞ እናከብራለናል በሰው ልጆች ህይወት ውስጥም ብዙ አይነት መከራ አለ ሰው መከራ ይገጥመዋል ነገ የተሻለ እንደሚሆን አለመገመት ሁሉ ይመጣል አይደል አንዳንዴ በጣም ከባድ ፈተና ሲገጥመው ተስፋ የመቁረጥ አይነት ነገሮች ያጋጥማሉና ከስቃይ በኋላ ትንሳኤ እንዳለ ዳግም ሌላ የተሻለ ህይወት እንዳለ ያስተማረበትም ነውና ከዛ አንፃር ክርስቲያኖች ምን መማር አለባቸው ከዚህ ምንድነው ይማሩት አው ቀድም እንዳልነው ቤተክርስቲያን አጠቃላይ ስርዓቷ ክርስቶስን ማዕከል ያደረገ ነው ልክ በሰሞነ ህማማት የክርስቶስን መከራ እንደምናስበው ሁሉ የክርስትና የመጨረሻው ግን ምንድነው የሚለው ደግሞ ትንሳኤው ያስቀምጥልናል
ሞቱ ያጠቃላይ ስቃይ በሰው ህይወት ውስጥ የሚኖሩ ነገሮች ባጠቃላይ ሁሌም የሚኖራሉ። ነገር ግን ዋናው መልስ እንግዲህ ከዛ በኋላ ተስፋ አለ ወይ ነው ወይስ ሁሉ ነገር ጨልሞ ነው የሚቀረው የሚለው ነውና ሰው ደግሞ ተስፋ ይፈልጋል በህይወቱ ተስፋ ፍቅር ይፈልጋልና ያንን ተስፋ የምናገኘው ከትንሳኤው ነው። ጌታችን ሞትን ድል አድርጓል። ጌታችን ሞትን ድል ካደረገ እንግዲህ ከጌታችን በፊት ሞት ሁሉንም የወሰደ በሁሉም ላይ ሰልጥኖ ይኖረ ነው። በጌታችን ግን ድል ተደርጓል። ስለዚህ ያንን ድል ስናስብ እኛም በዛ መንገድ ስንጓዝ ሞትን ድል እናደርጋለን። በዛ መንገድ ስንጓዝ ቅድም እንደተባለው በዕለተ ዓርብ ያለውን መከራ ስናስብ በመከራ ብቻ አይደመደምም። ወንጌላቱም በመከራ ብቻ አይደመደሙትም። ከመከራው በኋላ ከሐዘኑ በኋላ ሐዋርያት ሁሉ እንደዛ አዝነው ተቀመጡበት። አጠቃላይ ተፈጥሮ እንኳን ከሐዘኑ በተካፈለችበት ጊዜ በዛ ግን አልተደመደምም። በኋላ ለሁሉም የሚሆን የምስራች ነው የሆነው። በሲኦልም ላሉት የሲኦልም ያሉትን ነፍሳት ጌታችን ስላወጣ በምድርም ላሉት እንደው ጽድቅም እየሰሩ ጽድቃችን የመርገም ጨርቅ ሆነ የተባለ ሁሉ ነገር መና የቀረ በሚመስልበት ጊዜ ያ ሁሉ ነገር በተስፋ የተለወጠበት በብርሃን የተለወጠበት ጊዜ ነው። ለዚህ ቤተክርስቲያን ጊዜውን ዋጅታ ህማማቱን ተመልከቱ እንደምትል ሁሉ ትንሳኤው ደግሞ ሲኖር ደግሞ ትንሳኤውን ተመልከቱ ደግሞ ትለናለች። ሁልጊዜ ከህማማቱ በኋላ ከስቃዩ በኋላ ትንሳኤም አለ፣ ከትንሳኤው መካፈልም አለ። ግን ዋናው መረሳት የሌለበት እንግዲህ ከትንሳኤው ለመካፈል የምናልፋቸው ነገሮች ይኖራሉ። ሁሉ ነገር አልጋ ባልጋ አይሆንም። የምድርም ኑሮ ደግሞ ሰይጣንም የሚፈትንበት ምእመናንን ለማሰናከል የተቻለውን የሚሞክርበትም ስለሆነ በዛ ሁሉ ውስጥ መደናቀፎች ሊኖሩ ይችላሉ። ፈለገው ነገር ግን ቢሆን ከክርስቶስ ጋር ከሆንን እሱንም እናይ ከሆነ አርአያችን አድርገ ነው በህይወታችን እየመሰል ነው የምንጓዘው ከሆነ መጨረሻ ላይ ከሞቱ ከስቃዩ እንደተባበር ነው ከትንሳኤውም ደግሞ አብረን እንተባበራለን። እና ቤተ ክርስቲያን ያንን ተመልከቱ ትላለች። ስለዚህ እንደው እንደ ዓለምም ስናየው እንደ ሀገራችንም ደግሞ ስናየው ሰዎች በተለያየ አይነት ሁኔታ ተስፋ ይቆርጣሉ። እንዲህ ነው ወይ ሁሉ ነገር የሚሆነው እስከ መቼ ድረስ ብለው በጣም ያዝናሉ በብዙ ነገሮች። ነገር ግን የሁሉ ነገር መደምደሚያ ሀዘን አይደለም የሚለውን ትልቅ መልእክት ያስተላልፍልናል ትንሳኤው። ሀዘኑን ካለፍን በጽናት በፍቅር በመረዳዳት መንፈስ ሆነን ካለፍ ነው በኋላ ላይ ደግሞ ከትንሳኤው መካፈል እንችላለን። ትንሳኤው ሲኖር እርስ በርስ ፍቅር የነገሰበትን ጊዜ አብረን ማሳለፍ እንችላለን የሚለውን ተስፋ የምናደርግበት ነው። ስለዚህ ዓርብን ዛሬ ዓርብን እንደምናስበው በዕለተ ዓርብ የተከናወኑትን ሁሉ ስርዓቶች እንደምናስብ ሁሉ ቤተክርስቲያን ደግሞ ከዓርብም ደግሞ ተሻገራችሁ ትንሳኤውም አለ ትለናለች። ስለዚህ ያንን እያሰብን ተስፋ እያደረግን ለሁሉ ነገር ለሀገራችንም መልካም እየተመኘን በዛ መንገድ መጓዝ ነው ማለት ነው። እሺ፣ መልካም መስመር ላይ ደዋ ያለ እንመለሳለን። ሄሎ፣ ጤና ይስጥልኝ። አሎ፣ ጤና ይስጥልኝ። ማንም በል፣ ከየት ነው የሚደውሉት? ጤና ይስጥልኝ። አውሬ ይስጥልን። ከአሰላ ብርሃኔ ይባላሉ። ብርሃኔ ወንድሙ። እሺ፣ ከአሰላ ይቀጥሉ። እስቲ ጥያቄም ካሉት ወይንም ደግሞ ሀሳብ ነው ያለኝ። በቅድሚያ ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ እላለሁ። ይሰማል አለ? አዎ፣ ይሰማል። ይቀጥሉ። እኔ ምንድን ነው መስጠት የምፈለገው ሀሳብ በአምላካችን ኢየሱስ ክርስቶስ ለዓለም ሁሉ ሰላም ሲል ወደዚች ዓለም መጥቷልና ትልቅ ዋጋ ከፍሎልናል። ያንን እንድንከተል ከዛም አልፎ ደግሞ እኔ የምሰጣችሁ ሰላም ዓለም ከሚሰጠው ሰላም ፍጹም የተለየ ነው ብሎ አስተምሯል። ይሄ ማለት እሱ የሚሰጠን ሰላም ፍጹም ተወዳዳሪ የሌለው አቻ የሌለው ነውና እቺን ሰላም ለሀገራችን ለማስተላለፍ ሁሉ ሰው የእሱን ፈለግ ተከትሎ ለሰላም ዋጋ እንዲከፍል ያስተማረበት መስመር ነው። አሁን ይሄ መስመር ባጭሩ ለመናገር ከዚህም የተነሳ አሁን ኢየሱስ ክርስቶስ ሲገለጥ ራሱ ማንነቱ ሲገለጥ ማለት ነው በቃልም በስራም የታመነ በእግዚአብሔርም ፊት በሰውም ፊት የታመነ ነው ብሎ በሉቃስ ወንጌል 24 ላይ የተነገረለት አምላክ ነው። በቃልና በስራ ነው፣ በእግዚአብሔርም ፊት በሰውም ፊት ነው። ይህንን ነው አሁን ሰዎች ልንተገብረው የሚገባን ነገር ቢኖር ሰዎች ከእርሱ ልንማር የሚገባን ነገር ይህንን ነው። በቃልና በስራ በእግዚአብሔርና በሰው ፊት አሁን ሁሉ ጊዜ አሁን ሽንፈት የሚመጣብን በሰዎች ፊት ንጹሐን ልንባል እንችላለን። በእርሱ ፊት ስንታይ ግን የሆነ ጉድለት ሊኖረን ይችላል። ስለዚህም አጠቃላይ መግለጽ የፈለኩት ለዚህ ትውልድ ማስተላለፍ የሚገባን ነገር ምንድን ነው ብለን ሊስተመርበት የሚገባው ጉዳይ ምንድን ነው?
ከክርስቶስ የምንማረው ከሃይማኖት ተቋማት ሁሉ ሳይቀር ቃልና ሥራ አብሮ ይሄዳሉ። በሚዲያም በተለያዩ ቦታዎች ኢየሱስ ክርስቶስን ሥራዎቹ ሊገለጹ ይችላሉ ወይ? ግን እየሆነን ነው ወይ? አገር ሊያድን የሚችለው ያ ፖይንት ነው። በቤተ ክርስቲያንም በተለያዩ አውደ ምረቶች አሁን ኢየሱስ ክርስቶስ በስፋት ይተረካል። ግን እውነታው ግን በተግባር ግን አንድም ሰው ሊሆን ካልቻለ ለሀገር ሰላም ላያመጣ ይችላል። እዚህ ላይ እያንዳንዱ ሰው ይሄንን ስራና ተግባሩ እንዴት ነው ሊያከናውን የሚችለው? አጣጥሙ እንዴት ሊኖር ይችላል? ሀገር ሰላም የምትሆነው በዛ መስመር ውስጥ ስለሆነ ማለት ነው። እና ማወቅ ጥቅ አይደለም ብቻውን ማለት ነው። እውቀትን ግን ህግን ማወቅ ድህነት አይደለም ካልፈጸሙት ማለት ነው። ስለዚህ አምላካችን ኢየሱስ ክርስቶስን መስሎ ለመከተል በስራና በተግባር ወይም በቃልና በተግባር የመኖሩን አቅም እንዴት መፍጠር ይቻላል? ለትውልዱ ይሄንን የተሰመረበት ነገር አድርጋችሁ ብታስተላልፉልኝ ብዬ ነው ማስተላልፈው። አመሰግናለሁ። እሺ፣ እናመሰግናለን። መልካም በዓል ይሁንልዎት። አሜን። እሺ፣ አብረን እሺ። ደዋያችን ጥሩ ሐሳብ አንስተዋል። አስተምሮውን ከማወቅ በዘለለ በተግባር መለወጥ አለበት የሚለውን ጥሩ ሐሳብ ነው ያነሱት። እንግዲህ ክርስቲያኖችም ይሄንን እንዲተገብሩ ነው የመከሩትና እንደ ሰዓታችንም እየሄደ ስለሆነ ወደ ማጠቃለያዎቹ እንምጣ። እንግዲህ ከትንሳኤ በዓል አሁን ከፊታችን እሁድ ከሚከበረው ቀጥሎ ያለው ሳምንት ደግሞ ዳግማይ ትንሳኤ ይባላል አይደለ? ዳግማይ ትንሳኤ ለምን እንደምናከብረው የሚለውን ነገር እናንሳ። እሺ። እንግዲህ ያው ቅድም እንዳልነው አጠቃላይ አስተምሮቶቹ ሁላ የሚዋጁት የክርስቶስን ማዕከልነት መሰረት አድርገው ነው። እንግዲህ መንፈሳዊም የሆነ አንድምታ አለው። አሁን የክርስቶስን ትንሳኤ እንመለከታለን። ከዛ አጠቃላይ ደግሞ የክርስትና ደግሞ ትንሳኤ ደግሞ አለ። በእያንዳንዳችን ደግሞ በህይወታችን ደግሞ ያለ ደግሞ ትንሳኤ አለ። ስለዚህ የክርስቶስን ትንሳኤ ይዘን ከዛ በኋላ ደግሞ በህይወታችን ውስጥ እያንዳንዳችን ኃጢአትን አራግፈን የጽድቅ መንገድን ተከትለን በተገቢው መንገድ ከሄድን በኋላ ለእኛም ትንሳኤ መኖሩን የምናይበት ነው። ዋና መንፈሳዊ የሆነው መልእክቱ ያ ነው። ስለዚህ ቤተክርስቲያን ያንን በልዩ ስርዓት ታከብራለች። ምእመናንም እንግዲህ በጾም በአብይ ጾም አሳልፈውት ቆይተው ከዛ በኋላ ደግሞ ህማማቱን ደግሞ በጥልቅ ሀዘን በጥልቅ ንስሐ ሆነው ቆይተው በኋላ ላይ ትንሳኤውን ያከብራሉ። ያንን ደግሞ ከትንሳኤው ጀርባ ያለውን የእኛን ትንሳኤ አጠቃላይ ለወደፊትም ደግሞ ዓለም ሁሉ ነገር መልካም የሚሆንበትን ጊዜም እየታሰበ መንግስተ ሰማያትንም ጭምር የታሰበ ደግሞ ዳግማ ትንሳኤን ደግሞ እናከብራለን። ስለዚህ ሁለቱ ተያይዞ በአጠቃላይ በህይወታችንም ላይ እያንዳንዳችን ጋር ኃጢአትን አራግፎ የሚኖረውን ትንሳኤ ከዛ ደግሞ አጠቃላይ ደግሞ እንደ ክርስቲያኖች ደግሞ ሁላችን የሚኖረንም ደግሞ ትንሳኤ የሚወክል መንፈሳዊ በዓል ነው ማለት ነው። እሺ፣ መልካም። ወደ አባ ልምጣና እዚህ ላይ ምናልባት የሚጨምሩት ሀሳብ ካለ አጠር አድርገው ያንሱልን። አብረው ሰዓታችንም እየሄደ ስለሆነ እንዳያነሱልኝ የምፈልገው አሁን የበዓል ሰሞን ነው። በበዓል ሰሞን ደግሞ ብዙ ጊዜ መረዳዳቱ ብዙ ጠንከር የሚልበት ጊዜ ነው አይደለም? ከሌላው ጊዜ ከወትሮ በተለየ መልኩ መረዳዳት ይዘወተራል። ብዙ ጊዜ እንደው ይሄ መተባበር የበዓል ሰሞን ብቻ ላይ ነው ብዙ ጊዜ ትኩረት የሚደረገው እና እንደው ሃይማኖቱ ምን እንደሚያስተምረው መረዳዳት ላይ ከበዓል ጊዜያት በዘለለ ክርስቲያኖች እንዲሁም ሌሎች ኢትዮጵያውያን በምን መልኩ ነው መተባበር ያለባቸው የሚለውንም አብረው ያንሱልን። እሺ፣ ከትንሳኤ ጋር ተያይዞ እንግዲህ ክርስቶስ ከተነሳ በኋላ የፈጸማቸው ተግባራትስ ምን ናቸው የሚለው ነገርም መታሰብ ይኖርበታል እና ክርስቶስ ከተነሳ በኋላ ለሐዋርያቶቹ ተደብቀው በፍርሃት በነበሩበት ጊዜ ተገልጾ ሰላም ለእናንተ ይሁን ያላቸው የመጀመሪያው እንግዲህ የትንሳኤ በረከት የትንሳኤ ጸጋ ሰላም ነው። ስለዚህም ለሐዋርያቶቹ ሰላም ለእናንተ ይሁን ብሎ መንፈስ ቅዱስን ሰጣቸው፣ ላካቸው። ዳግምም ከሳምንት በኋላም እንደገና እንደዚሁ በነበሩበት ሂደት ውስጥ ተገልጾ አሁንም ሰላም ለእናንተ ይሁን ብሎ እኔ ነኝ። የሚጠራጠሩ እንደነ ቶማስ የነበሩ አይነት ተጠራጣሪ ሐዋርያቶች ስለነበሩ የተወጋው እጄና እግሬን እዩ እኔ ነኝ ብሎ ሰላምን የሰጠበት መነሳቱን ያረጋገጠበት ከዛም ወደ ሰማይ የወጣበትን ታሪክ እናስታውሳለን። ስለዚህ የትንሳኤ በዓል እንግዲህ ዘመነ ትንሳኤ ብለን የምንጠራው መንፈስ ቅዱስ እስከሚመጣበት እስከ ጰራቅሊጦስ ቀን ድረስ ያለው የምርገትም ጰራቅሊጦስም ከዚሁ ጋር ተያይዞ የደስታ የሰላም በዓል መሆኑ በህይወታችን ቅድም እንዳልነው የምንኖረው ህይወት ነው። ክርስትና
የትርፍ ጊዜ ስራ አይደለም ክርስትና ህይወት ነው ስለዚህ ህይወት ከሆነ ለህይወቴ እበላለሁ እጠጣለሁ እኖራለሁ እንቀሳቀሳለሁ እራመዳለሁ ልቤ ይመታል ልቤ እንደሚመታው ልቤ ካቋረጠ ይሞታል አይደል ይሞታለሁ ክርስትናይም እንደዛም ነው ያለበት ስለዚህ የቁጥር አይደለም አባለ መሆን አይደለም ክርስቶስ ያቆመው በቤተ ክርስቲያኑ በደሙ ያዋጃቸው በጥምቀቱ ልጆቹ ያደረጋቸው ክርስቲያኖቹ ደቀ መዛሙርቱ የሱ ተከታዮቹ ናቸው እሱ ያስተማረውን የሚከተሉ ናቸውና ስለዚህ ህይወትን በዛ መንገድ ካየ ነው ክርስትናን በዛ መንገድ ከተረዳ ነው መደጋገፍንም የወቅት ስራ እናደርገው ክርስትና የወቅት ስራ ሲሆን መደጋገፍም ተልኮም የወቅት ስራ ይሆናል ክርስትና ህይወት ስታረገው ንግግርህ አሳብህ አረማመድህ ቋንቋው ማህበራዊ መስተጋብርህ የቤተሰብ ህይወትህ ያ ነው የሚተነፈሰው መልካምነትህ በቤትም ውስጥ ውጭም በሌላም ቤተምነት ጋር ጋለህ ቀረረብም ከማንኛውም ሰው ጋር በሚኖርህ በእግዚአብሔር ፊት የተባረክት ሆነአለ በሰውም ፊት የተባረክት ሆነአለ እንደዛ አይነት ጻድቅ ሰዎች ብዙ ናቸው አሉት ስለዚህ ክርስትናቸውን በትክክል ኖረው ስነ ምግባር ተጠብቀው ሰውን አክብረው ዝቅ ብለው እያላቸው እንደሌላቸው ሆነው ከብረው እንዳልተከበሩ ሆነው የሚኖሩ ሰዎች አሉ ስለዚህ ክርስትና ህይወት ስታደርገው የየለት ህይወት ነው ስትቀመጥም ስትነሳም ስትቆምም ማንነትህም ተኝተህም ህልምህም ክርስቲያናዊ ይሆናል ስለዚህ ተግባርህም ቀድም እንዳልኩ ወንጌል በህይወት ላይ ተጽዕኖ ሲያመጣ ንግግርህ ተግባርህ ሐሳብህ ውሳኔ ሰጪነትህ በሙሉ በእግዚአብሔር ቃል የተቃኘ ይሆናል ከእግዚአብሔር ሐሳብ ውጪ የምታደርገው ነገር አይኖርም የምታማከረው እግዚአብሔርን ነው አንድ ነገር ስትወስን በህይወት እግዚአብሔር ምን ይላል ቤተክርስቲያን ምን ትላለች ማህበረሰብ ምን ይላል እንካት ማህበረሰባዊ እሴቶችም አሉ ክርስትና ማህበረሰባዊ እሴቶችን ወደ ጎን አያረግም ኢንኮርፖሬት ያረጋቸዋል ስለዚህም ድሃን መደገፍ በራሱ የህይወት ፍልስፍናና ዘይም ሆነ አለበት የሰጠኝ እግዚአብሔር ነው ሰጪ እግዚአብሔር ነው ከሰጠኝ በረከት እሰጣለሁ ነው በመጽሐፍ ቅዱስ ታሪክ የመበለቷን ታሪክ እናውቃለን ሁለት ሰዎች ምጽዋት ሰጡ አየ ክርስቶስ አንዱ ካለው አሮጊቷ ሴትዮ ደግሞ መቀነቷ ከነበራት 5 ሳንቲም ያንን ነው ሰጠችው ስትሰጥ ምንድን ነው የምትሰጠው መስጠት አይደለም ታየው በእግዚአብሔር መተማመንህን ነው የምታረጋግጠው የሰጠኝ እግዚአብሔር ነው አሁንም ሰጠኛል ብለህ ስለምታምን ከሌለህ ነገር እንኳን ቆርሰህ ትሰጣለህ ስለዚህ ይሄ ህይወትህ ነው የባል ሰሞን የድግስ ዘሞን የተረፈህን የምትሰጥ አይደለም እኛ በባህላችን ሌላም ጊዜ ለዋለሁኝ ለኔ ብጤ ምን ሰጠው ንጹህን እንጀራ አይደለም በትሪ በልተን የተረፈንን በፌስታል አርገን ነው የምንሰጠው ይሄ ተገቢ አይደለም የቆየው ልማዳችን ሊሆን ይችላል እኛ ልንበላው ያዘጋጀነው ነው ብለት ያለብን ያ ነው ጽድቅ የሚሆንልን የተረፈን የምንጥለውን መስጠት ደግነት ነው ጥሩ ነው ያክፋት አይደለም ነገር ግን ከዛ ያልፋል የምትተማመንበት እግዚአብሔር ይሰጠኛል የሰማይ ወፎችን የሚመግብ አምላክ ለኔም ይሰጠኛል ብለ ከተሰጠ ጸጋ ገንዘብ አይደለም ጉልበትህን ጸሎትህን ሐሳብህን ዕውቀትህን ያለህን ሁሉ ለሌላው ጥቅም እንዲውልም ስታደርግ በባለም ጊዜ በበለጠ ደግሞ የተጎዱት የምታይበት አንተ እየበላ የተሻለ ነገር እየበላ ጎረቤትህ ባዶ እንጀራ ይበላ ከሆነ አንድ ሁለት ዶሮ ከገዛህ አንዱ ዶሮ ለጎረቤት ብትሰጥ ጽድቅ ነው ስለዚህ የባል ሰሞን ክርስቲያኖች መሆን የለብንም በመስቀል የተዋጀነው ለህይወት ነው እንጂ ለሰሞን አይደለም ይሄ ቤተክርስቲያናችን በደም ታስተምራለች ክርስቲያኖቻችንም በህይወታቸው ሁሉ ጊዜ ደጎች ሩህሩሆች አዛኞች እንዲሆኑ እናስተምራለን በየለት ተግባራችንም ይሄን ምን ኖረው እሺ በጣም አመሰግናለሁ አባ እንግዶቼ በጣም ነው ማመሰግነው እንግዲህ ያለን ሰዓት እዚ ላይ እንድናቆም አስገድዶናል ጥሩ ውይይት በተለይ አሁን ቤት ሆኖ የሚከታተለን ህዝብ ክርስቲያንም ስለ ሃይማኖት ያስተምሩ ምንድነው ስቅለት ምንድነው ትንሳኤስ ምንድነው የሚለውን በጥሩ ግንዛቤ እንዳገኙ ተስፋ እናደርጋለን እናንተ ደግሞ እዚ ድረስ መጣችሁ ሃይማኖት ያስተምሩን ስላካፈላችሁን እጅግ አድርገን እናመሰግናለን መልካም በዓልም ጭምር ብያለሁ ለእናንተም መልካም በዓል ለመላው ስቱዲዮ ሰራተኞች እዚህም ላላችሁ መልካም በዓል ይሁንልን ለመላው ህዝብ ክርስቲያን የጽድቅ የጸጋ የሰላምና የደስታ በዓል ያርግልን የክርስቶስ ትንሳኤ ተካፋዮች አድርገን እሺ እናመሰግናለን እሺ ክብራትና ክብራን ተመልካዮቻችን የዛሬው ዳጉ በተለይም ደግሞ በእለተ ስቅለት ስቅለትን ምክንያት አድርገን ስንወያይ የነበረው ሃይማኖት ያስተምረውን ስናነሳ የነበረው ፕሮግራም በዚሁ ተቋይቷል። ህዝበ ክርስቲያኑ በየተለያዩ ሁኔታው ጽሁናችሁ ይህንን ፕሮግራም የተከታተላችሁ ሁሉ እንኳን አድረሳችሁ ለማለት እንወዳለን። የፊታችን እሁድ ደግሞ የትንሳኤ በዓል ይከበራል። እንዲሁም የትንሳኤ በዓልም መልካም እንዲሆንላችሁ ነው የምንመኘው። የዛሬው ዳጉም በዚሁ ተፈጽሟል። በሌላ ዳጉ እስከምንገናኝ ድረስ በያላችሁበት ሰላም፣ ፍቅር፣ ጤና ይብዛላችሁ።